ክፍል ሶስት በመጋቢት መጀመሪያ ላይ የሸሸው ፕሬዝዳንት ያኑኮቪች ንብረት ወደ የመንግሥት ንብረት ተመልሶ ለጎብኚዎች ተከፍቷል ሰዎች እዚያ ገቡ የቤተ መንግስቱ ንጉሳዊ ጌት ትልቅ የአትክልት ስፍራ እና ልዩ እንስሳት ያሉበት መካና አራዊት መመልከቱ ለሁሉም ሰው አስደሳች ነበር ይህ ንብረት በሕክወት መንገድ በመግዛቱ እና ከሁሉም በላይ ደግሞ ለትገናው በየቀኑ ምን ያህል ሚሊዮኖች እንደሚውል በመግለጽ ወዲያውኑ የዩክሬን ሙስና ሙዚየም የሚል ስያሜ የተሰጠው በእውነት ቤተ መንግስት ነበር ግዙፍ አዳራሾች በስቱካና እና በፍሬስኮች እና ውድ በሆኑ ስዕሎች ያጌጡ ናቸው በንጣፎች የተሸፈነ ሰፊ ደረጃ ወደ ንጉሣዊው ክፍል ይመራል ድንቅ አሳንሰሮች እንግዶቹን ወደ አንድ የቅንጦት አዳራሽ እና ዘመናዊ ቴክኖሎጂ ወደ ታጠቀው ወጥ ቤት አወረዱ ይህ ሁሉ በወርቅ አንጸባራቂ ውስጥ ተከበረ በያንኮቪሽ ቢሮ ውስጥ ያለው የወረቀት ማተሚያ እንኳን ህይወትን የሚያህል ወርቃማ ዳቦ የተጣለ ነበር ከዚያም ይህ ዳቦ ጋዜጠኞች በቀድሞ ፕሬዝደንት አልጋ ላይ ዘና ብለው ተዝናንተው ልብሳቸውን እያም ጎራጎሩ ጃኩዚን ወስዶ በሶላሪየም እንዴት እንደታተበ እያሰቡ ነው ሰዎች ተደስተው ነበር በቀን በአስር ሺዎች የሚቆጠሩ ጎብኚዎች ያንኮቪች ክብደታቸው ባጣበት ቁቶ ላይ ዘለው ቢኮቹን እየመገበ ወርቃማ ሽንት ቤት እንፈለገ በዚሁ ጊዜ የሩሲያ ፌዴሬሽን ምክር ቤት ባደረገው ያልተለመደ ስብሰባ ላይ የሩሲያ ወታደሮችን ወደ ክራይሚያ የዩክሬን ባህረ ገብ መሬት ለመላክ የሩሲያ ቋንቋ ተናጋሪውን ህዝብ ስልጣን ከተቆጣጠረው ፋሽስት ጁንታ ለመከላከል ተወሰነ በኪየቭ ከሰማያዊ እንደ መቀርቀሪያ ነበር ዩክሬናውያን በሰርግ ድግስ መካከል ተደንቀው የተወሰዱ ይመስላል ኪየቭ ከሩሲያ ጋር ሊመጣ ያለውን ጦርነት በመጠባበቅ ዝም አለች ና በየአምስት ደቂቃው ዜናው በሞባይል ስልኮች ይዘመናል ምና የተደረገ ነው እነዚህ ክሪሚያውያን እዚያ ምን እያደረጉ ነው? ማን ከምን መጠበቅ አለበት? ብለው ጠየቁ ገና ያልተቋቋመው አዲሱ የዩክሬን መንግስት እንቅስቃሴ ያልነበረውም ጥቆችን የለበሱ እና የወታደር ዩኒፎርም የለበሱ ሰዎች ሕንፃዎችን እንዴት እንደያዙ ክሪሚያውያን እንዴት የሩሲያ ባንዲራ ይዘው ወደ ጉዳና እና የክሪሚያው በርክት የሩሲያ ፓስፖርት እንዴት እንደተቀበሉ በዩቲዩብ ላይ የወጡ ቪዲዮዎች ያሳያሉ። እባካችሁ ጦርነት የለም የኢንተርኔት ጦማሪዎች ተማጽነዋል። ሩሲያ ክሬሚያን ለመውሰድ ፈለገች ክሪሚያውያን ሩሲያን ለመከላከል ሰልፍ አዘጋጅተዋል ዘመዶች ወደ ሳሻ ደውለው ባህረገብ መሬት በታሪክ የሩሲያ ነው አሉ የጉትራ መጻፍቶች ያደጉ ሲሆን ክሩሽቼቭ ክሬሚያን ለዩክሬን ሲያስረከቡ እና በምን ሁኔታዎች ውስጥ ተመስርተዋል እናም ይህ የዝውር ድርጊት ህገወት ነው ተብሏል ሳሻ ላለመጨቃጨቅ ሞከረ በአጎራባሽ ግዛት ውስጥ በፖለቲካ ለመረጋጋት እና የዩክሬን ጦር ፍጹም አክመቢስነት በነበት ወቅት ይህ በሩሲያ ፌዴሬሽን በኩል ያለው እርምጃ በጣም ተንኩለኛ እንደሆነ ብቻ ነው የተሰማው የግዛቶች ድንበሮች በደርዘን የሚቆጠሩ ጊዜያት በተቀየሩበት አለም ውስጥ የአንድ ወገን ስምምነቶች መሰረዝ አስፈሪ ቅድመ ሁኔታን ይፈጥራል እና በሩሲያ እና በዩክሬን መካከል እንዲሁም በእነዚህ ግዛቶች መካከል ያለው ግንኙነት የበለጠ ሞቀስ በርስ የሚሳደቡ የጥላቻ ግጭቶች በማህበራዊ አውታር መረቦች ተሞልተዋል ወላጆች እና ልጆች የቅር ጓደኞች የሚወዷቸው ሰዎች ማውራት አቁሙ ሁሉም ሰው ከቴሌቪዥን እና ጋዜጦች በተወሰዱ የፕሮፓጋንዳ መፈክሮች የስሙላ ባለሙያዎች እና በፕረሰዎች በተፈጠሩት ስድቦች በማስረጃ ያልተደገፉ ሀሳቦች በመታገዝ ለሌላው አንድ ነገር ማረጋገጥ ፈለገ ከቮልጎግራድ የመጣ አንድ ጓደኛ ለሳሻ እንዲ ሲል ጽፏል በሥራ ላይ እንዲህ ያለ ሰልፍ ነበረን በሎቭልቭ ባንድራይትስ የኮሚኒስት ፓርቲ ቅርንጫፍ ኃላፊን እንዴት በድብቅ እንዳሰቃዩ ተሰብስበው ነገሩት እና በቲቪ ላይ በኪየቭ ሩሲያውያን በሚኖሩባቸው አፓርታማዎች በሮች ላይ በራሪ ወረቀቶችን እንዴት እንደሚሰክሉ አሳይተዋል ሞስካሎች እዚህ ይኖራሉ ግን ፍጹም የተለየ ታሪክ እየተናገሩ ነው ሳሻ ዩክሬናውያን ተግባቢ መሆናቸውን እነዚህ ሁሉ የተጋነኑ የተገለሉ እውነታዎች እንደሆኑ እና ምናልባትም ሆን ተብሎ ቅስቀሳ መሆኑን ለማስረዳት ሞክሯል ግን ማንም አላምኖም እና ሳሻ በአገር ፍቅር ዘፈኖች እና ፊልሞች ያደገው ሩሲያዊ ከመዋለ ህጻናት ጀምሮ እናት ሀገር ከየት ይጀምራል ብለው በሚያስታውሷቸው የሩሲያ ገጣሚዎች ግጥሞች ላይ እናት ሀገሩ በንቃተ ህሊና ና በድፍረት ሊዋሽ እንደሚችል በድንገት ተገነዘበ እናም ዜጎቿን እያከበሩ ሚሊዮኖችን ለማታለል እናት ሀገር በምንም ምክንያት ፈጽሞ ሊከዳ የማይችል በቤተሰብ ውስጥ መተማመን ሲጠፋ ሰዎች ብዙውን ጊዜ በተናሉ። በእናት ሀገር ላይ እምነት ሲጠፋ ምን ይደረግ የኪየቭ ሰዎች ክራይሚያ ወደ ሩሲያ ለመግባት ትፈልጋለች ብለው ማመን አልፈለጉም ለትናንሾቹ አረንጓዴ ሰዎች ማስፈራሪያ ምላሽ ለመስጠት ዘፈኖችን ስለ ዘፈነው ስለ ዩክሬን ጦር በተነገረው ዜና ለቀሱ የሩሲያ ፌዴሬሽን የጥቁር ባህር መርከቦች የሀገራቸውን መርከቦች እንደ ከለከሉ እሳት እንዳይነሳ ትእዛዝ እንደ ተሰጠ አነበቡ ግልጽ ወታደራዊ ግጭት ውስጥ ዩክሬን ምንም እድል አልነበራትም በቀላሉ ይደመሰሳል ዩክሬናውያን ከልክ በላይ ካደገ የሁለተኛ ደረጃ ትምህርት ቤት ተማሪ አተገብ እንደ መከላከያ የሌላቸው ትምህርት ቤት ልጆች ተሰምቷቸው ነበር የድሮ የዩክሬን ምሳሌዎች እንደገና መሰራጨት ጀመሩ ከዲያብሎስ ተተነፍሳለ ከሙስቪያ ግን አትነፍስም አትጸሌም በሩሲያ ውስጥ ሁለት ችግሮች አሉ ሞኞችና መንገዶች በዩክሬን እዚያ ሶስት ናቸው ሞኞች መንገዶች እና ሩሲያ በቡዳፔስት ማስታወሻ ሀገራችን የግዛት ይዞታዋን ዋስትና ለመስጠት የኒውክሌር ጦር መሳሪያን ትታለች የዋስትናዎቹ አገሮች አሜሪካ ታላቋ ብሪታንያ እና ሩሲያ ነበሩ ተረድተሃል ሩሲያ ቦግዳና ተስፋ ቆረጠ ሁላችንም እና ባንዲራ ብለው ሰይመውናል ምንም እንኳን ሳይረዱን ተናደደች እኛ የአውሮፓ ህጋዊ መንግስት ስለምንፈልግ እና ከሩሲያ ጋር መቀጠስ ስለማንፈልግ ቡናማ መክሰፍት ነን ሬማርኬ እንደ ጻፈው ታውቃላችሁ ማንኛውም አምባገነ እንቅስቃሴውን የሚጀምረው ሁሉም ስንሰ ሀሳቦች በማቃለል ነው ከእኛ አስፈራራ አደረጉ በአንድ ቃል ጠርተውታል ይህም ለሁሉም ስላቦች እና ለዓለም ሁሉ እጅግ በጣም የሰብአዊ አሰቃቂዎች ማለት ነው እና እነሱ በጣም ጥሩ ናቸው ለነሱ ጥሩ ግብይት ምርት የሩሲያ መሪዎች በጎዳና እያለቀሰና በብስጭትና በአቅም ተናደደና ክስተይ ቫሳ ጓደኛ ዲዛይነር በድንገት ደውላ ለአዳዲስ ተከታታይ ትሸሚዞች ፊት እንድትሆን ስታቀርብ እንደገና ቢያንስ አንድ ነገር ማድረግ እንደምትችል ተሰማትና ይህንን ሀሳብ በባህሬው ኃይል የያዘች ኮስቲያ በጥቁርና በቀይ ቀለም በዩክሬን ልብሶች በቫንዲሮቭካ ምስል ላይ ለህትመት ፎቶግራፍ እንዲነሳ ጋበዘቻት ይህንን ለጓደኛ የቶስታ መስጠት እፈልጋለሁ የጀግንነት አሟሟቱን መሬት ላይ ሊጥሉት ይፈልጋሉ ሲል የኮስቲን ድምፅ በተቀባዩ ውስጥ እንቀጠቀጠ ፋሽስትም ሆነ ባንዲራ አልነበረም ነገር ግን እጁን መጠቀም ወይም አንድ ሰው ወደ ሶስት ደብዳቤ መልክ አስፈላጊ ከሆነ ያለምንም ፍርሃት አደረገ እንግዲያው ስለነዚህ ድል አድራጊ ዲቃላዎች ፉከራውን እናሳያቸው ባንዲራ ስለምትጠራን ቦግዳና በፍርሃት ሳቀ እንግዲያው አግኘው ባንዲራ እንሆናለን እና ፎቶ አነሳች በተጨማሪም እሱ እና ኮስቲያ ሌላ ህትመት ሳሉ የስቴፓን ባንዲራ ምስልና እንዲሁም በትሸሚዞች ላይ ታትመዋል ቦግዳና እነዚህን ቲሸርቶች ለብሳ በፌስቡክ እና በቪኮንታክቴ አካውንቷ ላይ በንቃት አስተዋወቀች ባለቤቴ አክራሪ ናት ሳሻ ተነፈሰች አክራሪዎች እኛ አይደለንም ስንፈኞች የውጭውን ግዛት የወረሩ ወታደር አምጥተው በሕገ መንገድ ሕዝበ ውሳኔ የሚያካሄዱ ናቸው ሳሻ ግን ለአይን ማየትም እንዲሁ አማራጭ አይደለም ቦግዳና ስትል መክሯታል አንተ ትከሰክሳለህ እና እነሱ በቁም ነገር ይመለከቱታል እንደፈለጉ ይወስዱት ቀጥለን ወደ ትንሂት እዚሁ ሞስኮቫውያንን በዛፎች ላይ እና በህይወት ልንበላ እንደቀረን ለመንገር እነሱ ራሳቸው ከእኔ ይልቅ የሩሲያን ህዝብ ነው የመጀመሪያው የቤተሰብ ተብ ተፈጠረ በትኩሳቱ ውስጥ ስለሚያስከትለው ውጤት በጭራሽ ያስቡም ነገ ደግሞ በዚህ ቲሸርት ላይ አንድ ደደብ መንገድ ላይ ያገኛቸዋል እኔም ማተገቢ አልሆንም እንዴ እና እነሱን መፍራት አሁን ምን ላድርግ የቦግዳን ጩኸት ሰበረ ሳሻ ዘወር ብላ ወደ ሰገነት ወጣች ከተማዋ በትንሽ መብራቶች በራች በመስኮቱ ትዩ አንድ ሰው ሲያጨስ በጨለማ ውስጥ ቀይ ቅንጣትን እያበራ ከታች አንዲት ልጅ እየሳካች ነበር እንደ ማንኛውም ሰላማዊ ሀገር ሁሉም ነገር አንድ ነው ቦግዳና ወደ ሰገነት ወጣ ምናልባት ልክ ነህና እኔ የእውነት ግርዶሽና ስሜታዊ ነይም ብላ ከኋላው አድርጋ ትከሻው ላይ ተጠጋች አትናደድብኝ እና አልተናደድኩ አለው እና ማትጨነቅ አንተ የቅርብ ሰው ነህ እንዴት አልፈራህም! እና አንተ የኔ በጣም የምትቀርበውና በጣም የምትወደው እና በደስታ ወደ ጓሮ ሁሉ በአስደናቂ ሳቅሳቀች ቦግዳና ወደ ክራይሚያ ለመሄድ ወሰነ ዜናውን አላመነችም ክራይሚያውያን የተወለዱባትን ሀገር ክህደት እንደፈጸሙ በግል ማረጋገጥ አለባት ሳሻ ብቻዋን እንድትሄድ አልፈከደላትም ከስራ ረፍት ወስዶ አብረው ሄዱ በድዛንኮ የአቅራቢያ ካህጉሪቱ ጋር ባለው እስትመስ ላይ ባቡሩ ለስድስት ሰዓት ቆሞ ነበረ ትበታማ ና ያረጀ የአልጋ ልብስ የሚሸት ሁለተኛ ደረጃ ላይ ባለው ሰረገላ ተንፈሱ በግድግዳ የተሸፈኑ መስኮቶች ንጹህ አየር ውስጥ አልፈቀዱም በተጨማሪም መውጣት አልተፈከደለትም የሩሲያ ድንበር ተባቂዎች በመጠባበቅ ላይ ነበሩ የቀረው በእሱና በአጎራባሽ ክፍሎች ውስጥ ተቀምጠው ንግግሮችን ማዳመጥ ብቻ ነበር አንዲት አሮጊት ሴት በቀጭኑ ግድግዳ ጀርባ ጮክ ብለው መታገል አንችልም አሉ እኛ መሬት ላይ ቡት መሆን አንችልም በሳር በቀለ። የሪቪኒያ አሁንም እዚያ ይሄዳል አንዲት ወጣት ሴት ድምፅ ጠየቃት ከክሬሚያ በዩክሬን ዜግነት መመለስ እችላለሁም በኪዬቭ ውስጥ የሴት ጓደኛ አለኝ ከያልታ የመጣው ሰው ተጨነቀ በመሠረቱ መኪናው በክራይሚያውያን ተሞልቷል ከዋና ከተማው ወደ ትውልድ ከተሞችና መንደሮቻቸው ተመለሱ ብዙዎቹ በደስታ ሄዱ ለወደፊቱ ተስፋ ወደ ሩሲያ ከጉምሩክ ጋር ያለው መዘጌት አላበሳታቸውም ቢያንስ ሌላ ቀን ለመጠበቅ ዝግጁ ነበሩ ምን እየተደረገ ነው ቦግዳና ለሳሻ በሹክሹክታ ተናገረ ለምን ወደ ሩሲያ መሄድ ይፈልጋሉ ለምንድነው ለሩሲያ የምትሆነው መቆም አልቻለችም እና ከጎኑ የተቀመጠውን ሰው ጠየቀችው ቃላቱን እየመረጠ ለጥቂት ጊዜ ዝም አለ ሁሉም ሰው ሩሲያን ስለሚፈራ ሰውዬው በመጨረሻ መለሰና ትከሻውን ነቀነቀ በሲምፈሮፖል የባቡር ጣቢያ በኮንክሪት አጥር ላይ ያለው ጽሑፍ አይኔን ሳባው ባንዴራን ከሀገር ውጣ ፋሽስቶች ቁጠራ ላይ ምን ባንዴራ ቢያንስ ወደ ዋና ከተማው ወይም ወደ ምዕራብ ዩክሬን መጥተውማ እንደሚኖር ያያሉ ይነጋገሩ ምንም እንኳን ሁሉም ነገር ግልጽ ቢሆንም እዚህ የሩሲያ ቻናሎችን እየተመለከቱ ነው ሲል ቦግዳና በሐዘን ተናግሯል በክራይሚያ በጣም ሞቃት ነበር በሳሩ ላይ ሳሩ ቀድሞ ኑ አረንጓዴ ነበር ሳሻ ጃኬቱን አወለቀ ቦጎዳ እና የኮቴዋን ቁልፍ ፈትታ መጎና ሰፊያዋን ፈታች የጸደ የነፋሱ ቅዝቃዜውን በቀስታ ይሸፍነዋል ከረዥም ከባድ ክረምት በኋላ ምንም እንኳን ጉዞ ቀድሞውኑ ሀዘን ቢወጣም ፀሐይን ማትለቅ ጥሩ ነበር ትሪኩለር ቦጉዳ ሳሻ ነች። ሰማያዊ ቀይ ባንዲራ ያለበትን ጎብኚዎችን የሚቀበል ትልቅ ፖስተር ላይ ነቀነቀች ሳሻ የአገሩን ባንዲራ ሲያይ ደስተኛ እንደማይሆን አላስብም ሩሲያውያን እና ዩክሬናውያን ጠላቶች ይሆናሉ ብዬ አላስብም ነበር እርስ በእርሳቸው የሳደባሉ አለም በቆመበት ነገር ከያትሳት ጃኬቶች ማይዳውን ስዲል እና ከዚያ የባሰየርስ በእርስ ጦርነት ከድሮ መጽሐፍት ቀድሞውኑ የሆነ ነበር እውነት ወንድም ወንድሙን እና ልጅን በአባት ላይ የወጣበት ሳሻ ይህንን ከአንድ ዓመት በፊት ቢሰማ ኑሮ ይስቃል ቃል አላምንም ነበር ለመብላት ወደ ካፌ ሄዱ በቱርክ ስታይል መቀመጥ ያለባቸው በቀለማት ያሸበረቁ ሶፋዎች ላይ እግራቸውን ወጡ ሁለት ሽብሪኮችን ስጋና አይባዘዙ አንዲት የ18 ዓመቷ የታታር ሴት ጥቁር ለስላሳ ጸጉር ያላት የእንፋሎት ምግብ አመጣች እንዴት ጣፋጭ መዓዛ ነው ቡግዳና ብሎ ጮኸ ስምህ ማን ይባላል ኤልቪራ መለሰች አይኖቿን ዝቅ አድርጋ ኤልቪራ ራሶ ፓስታዎችን እንዴት ማብሰል እንደሚችሉ ያውቃሉ ኦ እርግጠኛ እኔ ታታር ነኝ ሳሻ የኪስ ቦርሳ አውጣች ኤልቪራ እዚህ ያለው ዋጋ በሩቤል ነው እና እኛ ኮቭኒያ ብቻ አለን እነሱ መክፈል ይችላሉ ይችላል ከኮቭኒያ ጋር የሚመጡ ብዙ ደንበኞች አሉን ያለማቋረጥ ወደ ሩብልስ መለወጥ አለብኝ ይህ የማይመች ነው እንዲሁም ሩብል ሁል ጊዜ ይዘላል አሁን ግን ሩሲያ ነ በሩሲያ ውስጥ ወይም በዩክሬን ውስጥ መኖር ይፈልጋሉ በክራይሚያ እዚህ ሁሉም ዘመዶች አሉን የትም መሄድ አንፈልግም ሳሻ እና ቦጎዳ የኤልቪራ እናት ለቱሪስቶች ማረፊያ እየተከራዩ እንደሆነ አውቁ ራት ከበኑ በኋላ ወደ እሷ ሄዱ ትንሽ ነጭ ባለ ሁለት ፎቅ ቤት ከፀሐይ የተሰነጠቀ ሸራ ያለው በመግቢያው ላይ ዛፎች በገንዳ ውስጥ ያሉ ዛፎች አገናቸው የአባሪው አረንጓዴ የእንጨት በር ተከፈተና ወፋም ወፍራም ቆንጆ ሴት በቡርጋንዲ ትራክሱት ሱት ለብሳ ወጣች በደግነት ፈገጋለች ሰላም ሰላም ቁጥር ስንት ነው በአጠቃላይ አራት መቶ አሁን ግን ለሁለት መቶ መክፈል እችላለሁ እኛ ያለን መቶ ብቻ ነው አይደለም ምንድነ ለመቶ ምንም ነገር መተኮስ አትችልም ስትል ለሰከንድ አመነች አንተ ከየት ነ ከኪየፍ ግባ እጅዋን አወዛወዘች ከእርሶ ጋር ፎቶ ማንሳት ይችላል ቦጎዳና እጆቿን አጨበጨበች ከመከመጫዋ ተንቀጠቀጠች እየሮጠች ሄዳ ዲልያራን አክፋለች ቆይ አለችና በትከሻዎቿ ትብቆ ጎተታት ማናችንም ክራይሚያ ታታሮች ወደ ሕዝበ ውሳኔ አልሄድንም ስትል ክፍሉን አሳይታለች እንዴት ሁሉን ነገር ለኛ ተቆጥሯል በህይወት ዘመናችን ሁሉ ከዩክሬናውያን ጋር በሰላም ኖረናልና አሁን ምን ይሆናል በዓላት ለኛ እየተሰረዙ ነው ሊቀመንበራችን ውስጥ ጠፋድ ዘመወብ ታላቅ ሰው ወደ ውስጥ መግባት አልተፈቀደም በከተማ ውስጥ ብዙ ወታደራዊ ሰዎች ነበሩ አረንጓዴ ሰዎች ተብለው ይጠራሉ የካሜራ ልብስ የለበሱ ሰዎች ምንም መለያ ምልክት የሌላቸው መንገዱን በ በሶስት በሚኒባስ ተጉዘዋል የሩሲያ ወታደራዊ ወይም የአካባቢ ራስን መከላከል በጨረፍታ ለመወሰን የማይቻል ነበር ወደ ላይ ጥርት ባለው የክራይሚያ ሰማይ ከፀሐይ አጠገብ በደርዘን የሚቆጠሩ አውሮፕላኖች እየተንቀሳቀሱ ነበር በሌሎቹም ጉዳዮች ከተማዋ ሰላማዊ ትመስላለች ጋር የለበሱ ልጃገረዶች እየተዘዋውሩ ነበር አሮቢቶች አግዳሚ ወንበሮች ላይ ተቀምጠዋል ሕፃናት በአሸዋ ሳጥን ውስጥ ይጫወቱ ነበር ቦጎዳና ከአንድ አረጋዊት ሴት አጠገብ ካሉት ወንበሮች በአንዱ ላይ ተቀምጠዋል ሰላም ንግግሩን በትህትና ጀመረች በሲምፈሮፖሊ የመጀመሪያ ነው እርስ የክራይሚያ ተወላጀት አው እሷ በቁም ነገርና በንግድ ሥራ መለሰች ከተማችኑ ብና ጥንታዊ ነች ለቱሪስቶች የሚያዩቸው ብዙ ነገሮች አሉ የት ነበርክ እስካሁን የትም የለም ከዚያ የብነበረግ ዋሻንም መክርሃለሁ በዓለም ውስጥ እንደዚህ ዐይነቱበት አይታዩም መጎብኘት ይችላሉ በአቅራቢያ ሌሎች ዋሻዎች አሉ ሁሉም ጥንታዊ አሁንም ቅድመ ታሪክ አያት እንደ የሶቪየት ትምህርት ቤት አስተማሪ በአክብሮት በዝር ተናግራለች ሩሲያን ስለመቀላቀል ምን ይሰማውታል ቦግዳን ጉዳዩን ቀይሮታል አው በመጨረሻ ቢያንስ የምንኖረው ከፋሽስት ሽፍቶች ጋር ሳይሆን በታላቅ ሀገር ውስጥ ነው ሴቲቱ ትንፋሹን የወጣች መሰለች እና ምሁር መምሰል አቁማ ራሷን ሆነች ይሽ ድሃ ዩክሬንን ሰጠን ግን ይህ የእርሰው ቤት ነው ምን በደልህ ነው አዎ የተረገመ ቤንደር ለአሜሪካ ተሽጧል አያቱ ወደ ከፍተኛ ድምፅ ቀይራለች ትንሽ ቆይተው ያዙን እና ሁሉም ለሩሲያ ቋንቋ ይታረዱ ነበር እንዴት እንደምናገር አላውቅም እና ምናገርም አልፈልግም በዚህ የምዕራባውያን ንግራቸው ላይ እና አንቺ ሴት ልጅ ከየት ነሽ ምን ፈልገች ነው ከኪየቭ ነኝ በሜዳ ላይ ከቆሙት አንዱ አይደለምን አዎ ነበረች ነይ ቦግዳና ታድርግ ሳሻ በክርም ወሰዳት ስለዚህ የቤንድራ ልጅ ነሽ ስካውት መጥቷል መረጃ በመጠየቅ ታሰላይ እና ደግሞ በሩሲያኛ ከእኔ ጋር መስሎ የራሱ እንደሆነ ሳሻ ግትር የሆነውን ቦግዳናን በክንዶ ያዝ አንቺ ሴት ዝምበል እንደዚህ አይነት ከንቱ ነገር ነው የምታወራው አንተነ ከዳተኛ ቦጎዳና መልሶ ጮኸ እንደ እርስ ባሉ ሰዎች ምክንያት አገሪቱ እየፈራረሰች ነው አሁን ትታሰራለች ፋሽስት ቦግዳና ለረጅም ጊዜ መረጋጋት አልቻለም እንዴት የትውልድ ሀገርህን ያን ያህል አቶ ሁሉንም ደጋግማለች እንባው በአይኑ ውስጥ ፈሰሰ ወደ መንታ ከመሄዳቸው በፊት ቴሌቪዥን ይመለከቱ ነበር ልዩ የሩሲያ ቻናሎች ተመሳሳይ ነገር ደጋግመው ሲናገሩ የወንጀል ጁንታ በኪየቭ ስልጣኑን ተቆጣጠረ የቤንደራ ህዝብ በሀገሪቱ ውስጥ ተስፋፍቷል በዋና ከተማ ውስጥ ያሉት ሁሉም ግድግዳዎች በናዝ ስዋስቲካዎች ተሳሉ ዘጋቢዎች አንድ ሞስኮቪት በችካኒ እንዴት እንደታረደ በገዛ አይናቸው አይተናል የሚሉትን ሴቶች ቃለ መጠይቅ አደረጉ የቴሌቪዥን አቅራቢው አሜሪካን ወደ ራዲዮ አክቲቭ አመድ ሊለውጣት ዛተ ሳሻ ተነስታ በጸጥታ ቴሌቪዥኑን አጥፋቸው በአካል ታሟል አባክሽን እስቲ አንዳንድ ተጨማሪ ብሎ ቦግዳና ጠየቀ ነርቮችውን ያድኑ ይህ ሊያሳብደ ይችላል ሙቅ ያለ ሻይ ጠጡ እንዴት እንደሚያውቅ ካወቀ በመጨረሻ ሁሉም ሰው እንደሚተረጉም ቦግዳና ማልቀስ ጀመረ ዩክሬን የመረጃ ጦርነት ተሸንፋለች በሚያሳዝን ሁኔታ ይህ እውነታ ነው በሌሊት ቦግዳና በእንቅልፏትን ትንቀተቀተች በ15 ወይም 20 ሴኮንድ አንድ ስፓን በሰውነቷ ውስጥ ኢሮት አልሳሻ መተኛት አልቻለችም እዚያ ጋደን ብሎ በድንጋቴው መካከል ያለውን ሴኮንድ ቆጠረ ቦሪያ ሰላም አሁኑም ሮብ ላይ ስብሰባ አለ ቦግዳና ከጃንዋሪ ጀምሮ ቦሪያን እና ስቬታን አላይም አይ ግን መምጣት ትችላለ ድምፁ በስልክ ተደፍቶ ነበር ደህና ከዚያ ምሽት ላይ ወደ እርስዎ እንሮጣለን ቦግዳና መብራቱን ሲጭን ደህና ለአንተ ሳይሆን ለእኔ ሲል መለሰ ምን ማለቱ ነበር ስቤትካ የሆነ ቦታ ሄዳለች ብላ ሰበሽ ግን መልሳ አልደወለችም ምሽት ላይ ቦሪያ ወዲያውኑ አልተከፈተችም በሞባይል ስልኬ መደወል ነበረ ቢንዝገት ችውኸት ረጅም መንጋ ሆነና በሩ ተከፈተ ቦሪያ ገና የነቃ መስሎ ፊቱን እያፈዘፈ በሩ ላይ ቆመ ማሰሪያው አሁንም በአይኑ ላይ ነበር ሰላም ወንድሜ ለምን ለረጅም ጊዜ አልከፈተውም ተኝቷል ወይም ምን ሳሻ እና ቦግዳና ትንሽ ለማስዳት ሞከርኩ እዚህ ችግር አለብኝ ሳሻ እና ቦግዳና አልኮል ጠረኑ አፓርትመንቱ በእውነት ቆሻሻ ነበር አንድ ወፍራ ማቦር ሳበው ወለሉ ላይ በመደደሪያዎች በኮምፒውተር በቲቪ ላይ ከመንገድ ላይ ቡት ጫማዎች ያመጡት አሸዋው ከእግሩ በታች ተሰብሮ ልብስ ተዘርግቶ ነበር በግድግዳው ላይ ያሉት ምስሎች እንኳን የተንጠለጠሉ ይመስላሉ በኩሽና ውስጥ አንድ አስፈሪ ጭራቅ ከቆሻሻው ውስጥ ለመውጣት የሚሞክር ያህል ያልታተቡ ምግቦች ከመታጠቢያ ገንዳ ውስጥ ተጣብቀዋል ይህ ሁሉ ተስፋ አስቆራጭ ይመስላል ስቤት የት አለ ቦግዳና ጠየቀ ቦሪያ መስኮቱን ከፍቶ ሲጋራ ለኮሰ ሄዷል በቀልድ መልክ ለመያዝ ሞከረ ትታኝ ሂደች ሞሮን እና ብላ ጠራችኝ እና ተጨማሪ እዚህ እርትብ አይኑር በረዥም አስጨናቂ ቆም ብላ ቦሪያ እንደገና ጠንከር ያለ መተንፈስ ጀመረ እና በአፍንጫው ድልዲ ክልል ውስጥ መንቀጥቀጥ ጀመረ ወደኋላ ለመለስ ኃይሉም ሁሉ ሰብስቧል ግን ለምን በጎዳና ግራ ተጋባ ሳሻ ምን እየሆነ እንዳለ ተረድታለች ከሁለት ወራት በፊት ቦሪያ ንብረቱን ሸክፎ ለመሄድ ሞክሮ እንደነበር አስታውሷል ነገር ግን ስቬታ ያን የያዘው? እንዴት ቦሪያ ትልቅ ጎት ተወሰደ በፖለቲካ ልዩነት ምክንያት ሃ የዩክሬን ፓስፖርቴን ለሩሲያ ለመቀየር ወደ ክሪሚያ ሄድኩ አሁን ሩሲያኛ ነች እናም ፑቲን በአገራችን ላይ ባደረገው ድርጊት እንደምጠላው ነገር ኳት በሙሉ ልቤ ወራሪውን ሂትለርን አሁን ደግሞ ቤተሰቤን ስላጠፋ ጠላሁት በመጨረሻው ሐረግ ላይ ድምፁ ተንቀጠቀጠ እና አይኖቹን በእጆቹ ሸፈነ ቦሪያ ቦግዳና ትከሻው ላይ ዳሰሰው አዎ ሁሉም ከንቶዎች ናቸው አሁን ደውላታለሁ እና ሁሉም ማስተካክላለሁ ተቃጥለው መሆን አለበት ሁለት ደቂቃዎችን ይጠብቁ አሁን ሁሉም ነገር ደህና ይሆናል ስልኳን ከኪሶ አውጥታ ቁጥር መደወል ጀመረች ቦግዳና ታድርግ ቦሪስ እጃን ያዘ አልገባህም መግባባት አንችልም አብረን መኖር አንችልም ስለ ዩክሬንና ማይዳን በሚናገሩት አረጎች ሁሉ ተናድጃለሁ እና እኔ ስታይን ተናደደች ስለዚህ አታውራ የማይቻል ነው አየህን ያዝም ስንል እንኳን ውስጣችን እየፈላ ነው በከንፈሩና በጥላቻ አይኑ ያይኛል እንደዚህ አይነት ጊዜ ፈራታታለሁ እኔ ለመግደል እንደተዘጋጀ ቦጎዳና ማሰሮውን እናስቀምጠው ቦርቡና አለ ቦግዳና ዘወሲል ሳሻ ወንድሙን አጥብቆ አቅፈው የእርስ በእርስ ጦርነት ክስተት ከህይወት ህጎች አንጻር ሊገለጽ የማይችል ነው ለምንድነው አፍቃሪ ሰዎች በፑቲን ያኑኮቪች ባንዴራ ከነሱ የራቁ ከግል ህይወታቸው ጋር ምንም ግንኙነት በሌላቸው ሰዎች ምክንያት በድንገት እርስ በእርስ መተላላት ይጀምራሉ ቤተሰቡ በትንሽ ክፍል ውስጥ በደስታ ይኖራሉ እና ከዚያ በአንድ እና የፖለቲከኛን ጥፋተኝነት ወይም ንጹሕነት ማረጋገጥ ከራሶ ደስታ የበለጠ አስፈላጊ ይሆናል ከሁሉም በላይ ይህ የሰውን ተፈጥሮ ጤናማ የፍቅር እና የጓደኝነት ስሜትን ሳይጨምር ነው በድቅት ጨለማወት ቤት ውስጥ ተቀመጡ ቡና በሰዎች ውስጥ እየፈላ ነበር ግን የምግብ ፍላጎት አልነበረም ቦሪያ አንድ ጠርሙስ ውስኪ አውጥቶ ራሱን አንድ ብርጭቆ ኮላ ፈሰ ለመነጋገር አስቸጋሪ ነበር ወደ ስራ ለመቀየር ሞክረዋል ጓደኞች ግን ምንም አልመጣም ቦሪያ ሚስቱ እንደ ተወቹ ብቸኛና ደስተኛ እንዳልነበር ሊረሳው አልቻለም ኪም አንቆታል ለምንድነው ሩሲያ እጆቿን በማንሳት ወደ ውጭ ሀገር ወደ ሌሎች ሰዎች ጉዳይ የመግባት መብትን በራሷ ላይ ያደረባት ከተክ ይዘው ወደ ቤታችን መጡ ከዚያም ወንድማማቾች ብለው ጠሩ መሬታችንን ወስደው ፋሺስት ብለውናል። አው ፋሺስታዊ አላቸው። ሁሉም ይጣላሉ አይሁዶች ዩክሬናውያን ካውካሳውያን አሜሪካውያን የመናገር መብት የለም ነጻ ፕሬስ የለም ማለት ይቻላል ስብሰባዎች ሊደረጉ አይችሉም ክራይሚያ በኋላ ሕዝበ ውሳኔ ታግዷል ሰዎች እንኳን በመስመር ላይ ውይይት ለማድረግ ታስረዋል በሀገሪቱ ውስጥ ከኛ የበለጠ ናዚዎች አሏቸው እንደገናም ሩሲያ ከመላው ዓለም ጋር ቀዝቃዛ ጦርነት አስነሳች አሜሪካ እነሱን ትፈልጋለች። የእነሱን ጥቃት የሚያጸድቅ ዘላለማዊ ተረት በሩሲያ ውስጥ ሁላችንም ያደግነው የአሜሪካውያን ሴራ በእኛ ላይ ነው ሳሻ እኔ ሩሲያውያንን እንዳልቃወም ተረድተሃል ይህንን ሁሉ የጫኑ ርዩታ ዓለም አራማጆችን በመቃወም መንግሥትን በማጭበርበር ጎረቤት አገሮችን የሚያጠቃነውና ተራ ሰዎች ቴሌቪዥን በመመልከት እና የሚናገሩትን ሁሉ በማመን ብቻ ተጠያቂ ናቸው አሁን ዝም ብለው ሌላ ሕይወት አያውቁም ነጻነትን አያውቁም እነሱ መረጋጋት ተሰጥቷቸዋል ርካሽ ርካሽ መረጋጋት የታሸጉ ጃኬቶች ቦሪያ ስለ ፑቲን በሚታወቁት ጽያፍ ስማሪዎች ላይ ማለ ቡግዳና ጭንቅላቷ ነቀነቀች አንድ ሐሳብ ጭንቅላቷ ውስጥ ገባ ሐሳባችንን መግለጽ አለብን ስትል በደስታ ተናግራለች ለዓለም ማኅበረሰብ አምጣው በሩሲያ ኤምባሲ ስር እንሂድ ፖስተሮችን እሰራለው ለምሳሌ ሩሲያውያንን እንወዳለን ፑቲንን እንጠላዋለን ወይም ሩሲያን በተሻለ ሁኔታ ይንከባከቡ ፍሱም ሰላማዊ ሰልፍ ሳሽ በነገራችን ላይ ፑቲን እኔ ሩሲያዊ ነኝ ከራስ ጠብቀኝ የሚል ፖስተር ይዘ መውጣት ትችላለህ ሰልፉ በእውነት ሰላማዊ እንዲሆን ጦርነቱን ይቁም የሚሉ ፖስተሮች እንፈልጋለን ወይም ሩሲያውያን በወንድሞቻችሁ ላይ ጦርነት አትሄዱ አዊ የሰማይ መብራቶች እንኳን ሳይቀር ለሰላማዊ ሰማይ እናስነሳው ቦሪያ ከኛ ጋር ነህ it now. በኪይቭ በሚገኘው የሩሲያ ኤምባሲ በተካሄደው ሰልፍ ቀድሞው ነበር ሰኔ 14 ቀን በደርዘን የሚቆጠሩ ዩክሬናውያን አረንጓዴ ቀለም እና እንቁላል በህንፃው ላይ ወረወሩ በኤምባሲው ዙሪያ የቆሙ መኪኖች በዩክሬን መዝሙር ድምጽ ተገልብጠዋል የሩሲያ ባንዲራ ወድቋል እና ግድግዳዎቹ በንጣፎች ተሸፍነዋል ፑቲን ሂትለርን ጠርተው አስቲካዎችን በበሩ ላይ በመሳል ይህ የፋሽስት ሩሲያ ኤምባሲ ነው ለማለት ፈለጉ ይህ ሰዋስቲካ ወዲያውኑ በሩሲያ ሚዲያ ላይ የዩክሬን ፋሽስቶች በሩሲያ ኤምባሲ ላይ ጥቃት ሰንዝረዋል ሲል አስተያየቶችን ሰጠ የኪቭ ሰዎች ጥቃት ወዲያውኑ በእነሱ ላይ ተደረገ ድርጊቱ በብዙ አገሮች ተወግዟል የፖግሮሞች ምክንያት በሀገሪቱ ምስራቃዊ ወታደራዊ እንቅስቃሴዎች ነበር በሩሲያ ጦር የሚመራው የሉሃንስክና የዶኔትስክ ክልሎች የፍስድ መኮንን ጊርኪን ከዩክሬን ለመገንጠል ፈለጉ ከአንድ ቀን በፊት ሰኔ 13 14 ምሽት ላይ አርባ ዘጠኝ የዩክሬን ፓራቶፖችን የያዘ አይሮፕላን በዚህ ግዛት ውስጥ በታጣቂዎች ተተኮሰ ሁሉም ሞቱ ግጭቱ ወደ ግልጽ የትጥቅ ግጭት ተለወጠ ይህም በአንድ ትልቅ ሀያል ጎረቤት ሩሲያ የተከሰሰ ና የተከሰሰ በዩሮ ማይዳን ወቅት ልባቸው ያልጠፋው ዘላለማዊ ሳቅ ዩክሬናውያን ከሮስቶ ወንዱን የአኑኮቪሽ መግለጫ ህያው ና ህጋዊ ነው ሲሉ ከልባቸው ሳቁ ክራይሚያን አንድም ሳይተቱ የሰጡ አሁን ከንፈራቸውን በትብቅ ጨመቁ ና ጥርሳቸውን አፋጠጡ በአይናቸው ብስጭት ና ቁጣ ተሞልተው በሀዘን ወደ ጥቁር ሆኑ በምስራቅ አንድ እውነተኛ ጦርነት እየተካሄደ ነበር እናም ቀድሞውኑ ከመቶ በላይ ሰዎች ሞተዋል ይህ እንዴት ሊሆን ቻለ በጥቂት ወራት ውስጥ ሀገሪቱ አይናችን እያየ ፈራርሳለች አየ የዩክሬን ምዕራብ እና ምስራቅ የተለየ ታሪክ አላቸው የምዕራባውያን ክልሎች እስከ 2 ክፍለ ዘመን ድረስ የውስጥሮ አንጋሪ ግዛት አካል ናቸው እና ምስራቃዊ የሩሲያ ግዛት አካል ነበሩ ስለዚህ አሁንም አገሪቱን በተለያዩ አቅታቻዎች እየጎተቱ ይገኛሉ ቢፖላር ዩክሬን ኤ አ በ2014 ዓለምን እንደገና ባይፖላር አደረገው ዋናው ነገር በ39 ያው ቀን ፖላንድ አለመሆኑ ነው ወጥቤት ስለ ፖለቲካ ማውራት በጣም ወጣት ሆኗል በቢሮዎች በትራንስፖርት በካፌዎች በኢንተርኔት ሁሉም ሰው የፖለቲካ ሳይንቲስቶች እና የውትድርና ባለሙያዎች ሆነዋል እርስ በእርሳቸው አረጋግጠዋል እና ተብራርተዋል ትንበያዎችን አደረጉ ተከራከሩ ዩክሬን ስለ ፑቲን የስልጣን ውድቀት በሩሲያ ላይ የተጣለው ማዕቀብ የሆሉ ኮከቦችን የድጋፍ ቃል ሁሉ በመከታተል ላይ በሚወጡት መጣጥፎች ተደሰተች ምናልባት አንድ ሰው ይረዳል ምናልባት አንድ ሰው ጎረቤቱን ያቆመውና ዩክሬን ረፍት ይሰጣል ጥንካሬን እና በቤት ውስጥ ህይወትን በራሱ ያሻሽላል ከዩክሬን ተገንጣይ ሚሊሻዎች ራሳችንን ከራሽያዊ ወንድም ያለ እርዳታ እና ነሳሽነት ጋር እነጋገረኛ ገለልተኛ ነን ከቪላድሚር ሞኖማክ ዘመን ጀምሮ የነጻነት ህልም አየን እና አሁን በ23 ሰኛው የነጻነት ህይወት ስለ ነጻነታችን እንድንረሳ በድጋሚ ተጠየቅን ቦግዳና ዘግይቶ ከስራ ተመለሰ የእርሷ ፋሽን ፕሮጀክት ለረጅም ጊዜ ተዘግቷል ልክ እንደ አብዛኛዎቹ በጣቢያው ላይ ያሉ የመዝናኛ ፕሮግራሞች ከተዋት እስከ ማታ ድረስ ዜና እና ፖለቲካዊ ውይይቶች ተካሂደዋል አሁን እሷ ስለ ተራ ሰዎች ስለ የተለያዩ ሙያዎች ሕይወታቸውና ሀሳቦቻቸው ሪፖርቶችን እያዘጋጀች ነበር ለአውሮፓ ና አሜሪካ ዜና በነጻ የተረጉመውን የሰባት ልጆች አባት አገኘው በትርፍ ሰዓቱ ለሚስቱ ጌጥ ከሰራው አንጥረኛ ጋር ዶክተሩ ቦግዳ የውሃ ቀለም ስዕሎቹን አሳይቷል ተርነር የራሱን ብጥሞች አነበበ እናም ሁሉም ተመሳሳይ ነገር ተናገሩ በሰላም ሀገር ውስጥ መኖር እንፈልጋለን በበሩ መከፈት ድም ሳሻ ከኩሽና ወጥታ ቦግዳናን ሳመችው ይቅርታ በጣም ዘግይቷል አንገቱ ላይ ተንጠልጥላለች አሁንም እንድትሰለችኝ እና ከቤት እንድታስወጣኝ ጠብቃለሁ አትሞኝ ቦርሳውን ከርሶ ወሰደ በጠረጴዛው ላይ አንድ የበሰለ ራት ነበር በአበባ ማስቀመጫ ውስጥ ባለ ብዙ ቀለም የዳይ ስቅፍ አበባ የበረንዳው በር በሰፊው ተከፍቷል የበጋ አመሻሹን ያሸታልና የክሪኬት ጩኸት ይሰማል አመሰግናለሁ ምርት ነህ የሳሻም ጉንጡን ሳመች ከዚያም ወንበር ላይ ተቀመጠችና በጣቶቿ የወይራውን ሰላታ እየነጠቀች በፍጥነት ወደ አፏ ገባች ቦግዳና ሳሻ ሳቀች ቆይ አሁን ሹካ ሰትሃለሁ በጣም መብላ ፈልጋለው መገመት አይችሉም ጠዋት ላይ ልክ እንደ ውሻ በአፌ ውስጥ ምንም የፓፒ ጠል አልነበረም ቦጎዳና በሕይወቷ የበለጠ ጣፋጭ ነገር ቀምሳ የማታወቅ ይመስል ከተፈጨ ድንች ጋር ሰላታ ላይ ወጣች ሳሻ ተመለከተቻል አስደናቂ ወይን አገኘው ካስተሎዶ ፖንዲዮ ይሙኩ በብርጭቆ ውስጥ አፈሰሰው ቡግዳና ትንሽ ጠጣ ጣፋጭ በልጅነት ጊዜ እንደ ሶዳ ጣፋጭ ብላሳቀች እሱም ጠጣ ቡግዳና ወደ ሩሲያ መሄድ አለብኝ ድንበር ለመሻገር ጊዜው አሁን ነው እና የጋብቻ ማህተም በፓስፖርት ውስጥ መቀመጥ አለበት አለበለዚያ እኔ እስካሁን አላገባሁም በይፋ በአንድ ወር ውስጥ በፓስፖርት ስቤት ውስጥ መታየት አስፈላጊ ነበርና ቀድሞም ሶስት አልፈዋል ቦግዳና ሹካዋን አስቀመጠች በዩክሬን ምስራቃዊ ክፍል ውስጥ ማለፍ አለቦት አትቸነቅ! እኔ ከአንተ ጋር ነኝ ከእኔ ጋር አይደለም ከጥያቄ ውጪ ነው በኪየቭ ውስጥ ቆያለ ካሞንሳሻ ቦጎዳና አብደሃል ጦርነት አለ ታዲያ እንዴት ልትደርስ ነው ባቡሩ በማይጣሉበት ክልል ውስጥ ያልፋል ግን ያንን አደጋ እንድትወስድ አልፈቅድም ግን ከአንተ ጋር እሆናለሁ ጦርነቱን ለመመልከት ፍላጎት አለውት አዎ ቦግዳና የመጨረሻው አይሆንም በብስጭት ተነፈሰች ሳሻ ተጨማሪ ወይን ፈሰሰ በቮልጎግራድ ውስጥ ያሉትን ሁሉንም ጉዳዮች በፍጥነት እንደወሰንኩ እና ተመለስኩ የሚለውን እውነት አንጠታ ቦግዳና ዝም አለች እንቅላቷን እየነቀነቀች ነው መነዝርን አጨበጨቡ ሳሻ በሚቀጥለው ቀን ወደ ቮልጎግራድ ሄደ ትናንት ማታ ሶፋው ላይ ተኝተው ፊልሞችን አይተዋል ከዚያም ፍቅር ፈጠሩ የቦግዳና ጥቁር ጸጉር ጥሩ ማዕዛ ያለው የሜዳውድ ሳር ይሸታል በከባድ ድንጋቴ ውስጥ ትራስ ላይ ተኝተው ነበር ሳሻ ፊቱን በውስጣቸው ከበረ በቀዝቃዛ መዳፍ ቡግዳና በእርጋታ በጀርባው ሮጠ ከትከሻው ምላጭ እስከ ታችኛው ጀርባ መውጣት አልፈልግም ነበር ግን ሳሻ እዚህ ለተጨማሪ ጥቂት ከቆየ እንደሚባረር ተረድቶ ነበር መቼም አይተዋትም ነበር ሞቃታማ ጭና ላይ ተጣብቆ የጸጉሯን ጠረን በመተንፈስ የቀልት ሳካዋን ጣፋጭ ንግግሯን ሰምቶ በተከፈተው መስኮት የበጋው ንፋስ በቆዳው ላይ ያለው ሙቀት ሲነፍስ ተሰማው ደስታው ነበር አሁን በቃላት መምታታ ትጀምራለች ብሎ መጠበቅ ከዚያ ዝም ትላለች በቀኝ ጎና ታዞራለች እና በአንድ ደቂቃ ውስጥ ጥሩ እንቅልፍ ትተኛለች እና ከዚያ ቅፋትና እንዲሁም ከእርሷ ተገብ ይተኛል በተጨናነቀ የበጋ ምሽት በመንኮራኩሮች ድምፅ ሳሻ ከረዥም ጊዜ ጥንቃቄ በኋላ ድንበሩን ተሻገረች አንድ ቀን ባልሞላ ጊዜ ውስጥ ቦግዳናና ምልጦታል ጨለማውም ምስሏን በአቅራቢያው ቀረጸ በቀላል ረቂቅ ውስጥ ነበር ሁለት ቀናት በቮልጎግራድ ለሁለት ቀናት ይቆያል ይልቁንም ወደ ኪየቭ ይመለሳል። የመኪናውን ጣሪያ ተመለከተ ጥቁር ጥላዎች ሮጦ ያለማቋረጥ ሮቱ በተኝቶ ወደቀ ነቅቶ አይኖቹን ከፈተ እና ያን ያልተረጋጋ ጨለማ የባቡሩ ጊዜ ያለፈበት ይመስላል ሰዓታት ወራት አመታት አለፉ እና ጥቁር ጥላዎች መሮት ቀጠለ ባቡሩ ወደ ባዶ ቦታ በረረ እና ቀኑ የማይመጣ መስሎ ነበር ባቡሩ ለመቆም አልታሰበም ጀርባው ላይ ቀለል ያለ ቦርሳ ይዞ ላፕቶፕ ብቻ የተኛበት ልብሶ የተቀየረበት ሳሻ ከልጅነት ጀምሮ በለመደው ጎዳናዎች የደ እዚህ የእሱ ቤትና የድሮ የመጫወቻ ሜዳ ነው እሱና እና ጎረቤት ልጆች ዘራፊ ኮሳኮችን ይጫወቱ ነበርና ጋዜቦ በኋላ ከእናታቸው ተደብቀው ቢራ ጠጡ አሁን ሁሉም ነገር የተበላሸና ትንሽ ይመስላል ብዙ ተለውጧል ወደ ኪየቭ ሄዶ አገባ ወንድሙ መፋታት ቻለ ሳሻ ከእናቱ ስለፍቺ ያውቅ ነበር ሌሻ ስለዚህ ጉዳይ በጭራሽ አልተናገረም የወንድ ማማቾች ግንኙነት በጉርምስና ወቅት የተሳሳተ መሆን ጀመረ በድንገት የተለያዩ አባቶች እንደነበሯቸው ግልጽ ሆነ እማ ማሳሻን የወለደችው ከባለቤቷ አይደለም ይህ ወላጆች የማያቋርጥ አለመግባባት ምክንያት ነበር ከዚያም ሳሻ ወደ ትምህርት ቤት ሄደች እና ሌሻ ወደ ጎዳና ተተባች ብዙ ጊዜ ዘግይቶ ወደ ቤት መጥቶ ሰክሮ ተዋግቶ ፖሊስ ውስጥ ገባ ሳሻ ወንድሙ ለብዙ የቤተሰብ እና የግል ችግሮች ተጠያቂ እንደሆነ አሰበ ብዙ ጊዜ ይህን ሁኔታ ለመቀልበስ ና እንደገና ጓደኞችን ለማፍራት ሞክሯል። ነገር ግን በመካከላቸው ያለው ልዩነት እየጨመረ መጥቷል ሳሻ ምንም እንኳን ባይደበድበውም ወይም ባይቀጣውም በብርድ ቢይዘውም ሁልጊዜ እንጀራ አባቱን እንደ አባት ይቆጥረዋል እና እናት ብቻ ሁሉም ሰው ለማስደሰት እየሞከረ እንደታደደ እንስሳ በመካከላቸው ትወታለች ወደ ቤቱ ሄደ የፒስሽታ ነበር እናቴ እየጠበቀች ነበር ለመምጣቱ እየተዘጋጀች ነበር ቤት ማናው መጣው መጣሁ ሳሻ ጮኸች እማዬ ከኩሽና ውስጥ ሮታ ወጣች መጎና ጸፊያዋን አውልቃ ጽጉሯን እየተስተካከለች ቀድሞውኑ እዚህ ነውት በስሜታዊነት አክፈችው ምሳ አሁን ዝግጁ ይሆናል የተወሰነ ክብደት አጥተዋል እዚያ የሆነ ነገር አለ ሱኮቹ ባዶ ናቸው ሰዎች በሰልፍ ቆመዋል ይላሉ እናት እዚያ ሁሉም ነገር አለን ልክ እንደዚህ ሱፐር ማርኬቶች ሞልተዋል ፈገጋለና ጉንጮን ሳማት ኦ አላውቅም ቢያንስ በመመለሻ መንገድ ላይ ይህሉን ትክፍልሃለሁ ምንም ነገር አያስፈልግም ወደ ኩሽና ንሂድ የምትጋገረውን አሳየኝ እዚያ የተራበ እዚህ ጫማዎች እማይ ባዶ ነይ ሞቃት ነይ። የቼሪ ኬክ በምድጃ ውስጥ ቡናማ ነበር በመስኮቱ ላይ ያሉት ነጭ መጋረጃዎች በትንሹ ይንቀጠቀጣሉ በመስኮቱ ላይ ቫዮሌት ያባል እና አንዳንድ ቡቃያዎች በመስታወቱ ውስጥ ስር እየሰደዱ ነበር ሁሉም ነገር ከመነሳቱ በፊት ካለው ጋር ተመሳሳይ ነው እናቴ ብቻ ተበሳቸች እና የበለጠ ተጨነቀች እናቴ እንዴት ነሽ አዎ እንዴት እንደምኖር አለመረጋጋት አሁን ለሌሻ ከዚያም ለእናንተ ግን ሌሻ ቢያንስ በአይናችን ፊት ግን አዎ በተሳሳ ጊዜ ሳሻ በጥብቅ አከፈቻት ደህና ለምን አልተሳካም በጣም እድለኛ በጣም ጥሩ የሆነች ሴት አገኘው ኦህ ውድ ደህና እንሂድ ቢያንስ ፎቶቿን አሳይ አለበለዚያ ውል ከዋል ግን መክፈት አልቻልኩም ወንድሜ አመሻሽ ላይ ደረሰ ከባድ ጫማውን ቾክ ብሎ እየረገጠ ወደ ቤቱ ገባ ከመልክቱ ሳሻ በጣም ተቸገረ ወንድሙ ተለውጧል ጉንቾቹ ተፍጣፋ ዘንበል ያሉ ጉንቾቹ ተኮሳኩረዋል በአፍንጫው ላይ ጥልቅ የሆነ መጨማደድ ፈጠሩ አይኖቹ ክፍትና ቀጥ ያሉ አይመስሉም የሳሻ ልብ በከባድ ቅድመ ቢት ተጨምቆ ነበር ሰላምታ ሰጥተው ተቃቀፉ። ሌሽ እንዴት ነ ሥራህ እንዴት ነው አወሺ ጫማውን አውልቆ አጉተመተመ እናተ አልነገረችም እንዴ በትክክል ምን ሳሻ በእርጋታ የቀች ከእንግዲህ ሥራ አይለኝም አይ አላውቅም ነበር ልሻ ፍንጫውን ሸበሸበ በፍቺው ጊዜ ንግዱን ሰጣት አሁን እንደፈለገ ዚያ ይሁን አንቺስ እና እኔ ክሪስቶስን ልመታ ነው ሲ ፈገግ አለ ምንድን በኖቮሮሺያ ሰላምን ለማስፈን አለበለዚያ ቢንደርስ በምንም መልኩ አይረጋጋም የሲቪል ሕዝብ ቀድሞውኑን መተኮስ ጀምረዋል ሌሽ እዚያ ምን እየተከናወነ እንዳለ አልገባህም የሳሻ ድምፅ ተንከተከተ ሌላ ምን ማተፊያዎች አዎ እንደዚህ ዩክሬን የግዛቷን ድንበሮች ለመጠበቅ ግዛቱ በክፍል ውስጥ እንዳይፈርስ ለማድረግ ብቻ ነው የምትፈልገው ተገንጣዮቹ መገንጠል ይፈልጋሉ እስቲ አስቡት በሩሲያ ሳይቤሪያ በድንገት የቻይናን ባንዲራ ከፍ አድርጋ የራሷን ባለሶስት ቀለም ትረግጣለች አልገባይም አንተ ቤንደሪት ነ ወይስ ምን በዩክሬን ውስጥ ፋሽዝምን ትደግፋለ ሌዮሻ ለመጥፋት ምራቅ ሰበሰበ ነገር ግን በአፓርታማ ውስጥ እንደነበረ በማስታወስ በእንዴት ዋጠ አይቻለው እነሱ የሚበሉ የትውልድ ሃገሬህ አለ ዩክሬናውያን ታዲያ ጥሩ ናቸው ሩሲያውያን ደግሞ መጥፎ ናቸው ሁለቱም በጣም ጥሩ ናቸው ሁኔታው እየሞቀ ነበር ደህና ቆይ ጠብቅ እማማ በመካከላቸው ቆመ ልክ እንደ ልጅነት በስሜታዊነት በስድብ በቃተና ሳሻ ምናልባት አንድ ነገር አናውቅም አልገባንም ይንገሩን ወጥ ቤት ገብተው ጠረጴዛው ላይ ተቀመጡ ሳሻ የት መጀመር እንዳለበት አያውቅም ነበር በኪየቫ ብዮት ነበር ፕሬዝዳንቱን ሌባውን አስወገዱ ህጉ በአገሪቱ ውስጥ እንዲገዛ ፈለጉና አይደለም አዎ ለአሜሪካ ቦርሳዎች ተሸጠዋል ሌሻ አስገባ ዝምበል እናቴ ያስቆመችው ሳሻ ግን ደምፈሰሰ የቤንደሪ ባንዲራዎች ለበለቡ ሰዋስቲካዎች ተሳሉ እዚያ ሉካሽንኮ በደንብ ተከናውኗል ልሻ እንደገና ከፍ አለ አንድ ነገር ከእሱ ጋር ለመምታት ሞክረዋል አንዴ ካቆመው እና በአገሪቱ ውስጥ ጸጥታ ሰላም መረዳጋት በንግድ ሥራ ላይ ያለ ጓደኛን ለማየት ወደዚያ ሄጄ ነበር ስለዚህ አሁን እያደጉ ናቸው እንዴት እንደሆነ ታውቃለህ? የኑሮ ደረጃ ከፍ ብሏል እነኚህ ጨካኝ አብዮቶች ማን ያስፈልጋቸዋል አሜሪካ ብቻኛ ስላፎች በመካከላችን ተጨካጨቅን እናቴ የሳሻ አሁን ለሰው ብቻ ተናገረች ከሌሻ ጋር መነጋገር ከንቱ ነበር ግን በስታሊን ስር እንደሚመስለው ተረድተሃል አይደል ሁሉም ሰው ቤት ተቀምጦ ይፈራል የታገለለት ዲሞክራሲ የመናገር ነጻነት አስተሳሰብ አለ። እናቴ አወልክ በስታሊን ስር እንደነበረው መለሰችኛ ግን ጥሩ እየሰራ ነው እንደ ዩክሬን ግራ እና መፈራረስ የለንም መረጋጋት አለ ደህና ሩሲያ በተረጋጋ ሁኔታ ትኑር ግን ለምን በዩክሬን ውስጥ ግጭቶችን ያስነሳል ለምን እዚያ ወታደራዊ መሣሪያዎችን ያቀርባል ለምን እንደ ያሉ ሰዎች ለመዋጋት ወደዚያ ይሄዳሉ ይህ ሌላ አገር ነው መብት የለንም አዎ ምክንያቱም ዛሬ ምላሽ አውሮፓ እና አሜሪካ ከእርሱ ኪየቭ ሚሳኤል ያነጣተሩ ብናል ሌሻ ጮፈች አዎ ለምሳሌ አንድ ሰው ንግዴን ለመጥለፍ ካከደ አዎ በርዳንካ ውስድ ነበር እና እግሮቹ በግዛቴ ላይ እንኳን እንዳይሆኑ እሱን ለመገናኘት እወጣለሁ ሌሽ ሳሻ ቀድሞውኑ ሁሉን ነገር እየመታ ነበር ታውቃለህ አሁን ዩክሬናውያን በግዛታቸው በጥይት እየተተኮሱ ነው ድንበራቸውም በሩሲያ ታንኮች ተከቧል ግን አንዳቸውም እንዳንተ ዓይነት ጥቃት አላየውም። ማንም በጣቴነካ ወይም ያስፈራራ የለም እና ለመግደል ዝግጁ ነው። ሁለቱም ከጠረጴዛው ላይ ዘለው አይናቸውን እየተመለከቱ አሁን ጠላቶች እንደሆኑ በአይናቸው ግልጽ ነበር ሌሻ ከሳሻ የበለጠ ረጅም እና ትልቅ ነበር እና በጣም ጎበዝ ና ቴስትነሳ ሁለቱም ዞሮ ጥርሳቸውን እየተበቡ በተለያዩ አቅጣጫዎች ተለያዩ ሳሻ ወደ ቀድሞ ክፍል ሄደ አሁን እናቱ እዚያ ትኖር ነበር ተረጋጋ ሳሻ ለራሱ ተናግሯል ግልፍተኝነት አንድ ጊዜ ተነሳ እንደ በረዶ ኳስ ያድጋል አንድ ሰው ራስም መፍቀድ ብቻ ነው ለቁጣ መሸነፍ እና ከዚያ በኋላ ሊቆም አይችልም አንድ የወረራ ወረራ ሀገሪቷን በሙሉ ወደ ውድቀት አመጣ በይበልጠኛ ቀድሞውኑ ወደ አዲስ ዓለም አቀፍ ጦርነት አፋፍ ላይ ነን እና ምን መከላከል እንደሚችል አላውቅም አይኑን አነሳና ወደ ኮርኒሱ ተመለከተ እናት ወደ ክፍል ገባች ሳሸንካ በፍቅር ጀመረች ስለዚህ ለማንም ባትናገር ይሻልሃል በል ከንቱ ነው ከዚያም መጥተው ያስሩሃል እማዬ እንደዚህ መሆን የለበትም ወዴት እያመራን ነው እና ከቦግዳናው ጋር በስልክ ሲነጋገሩ ይህንን መወያየት ያስፈልገውትም ለምን ሃለው አሁንም በጣም ወጣት ነውት አልጋው ላይ ተቀምጦ በተስፋ መቁረጥ ፊቱን በእጁ ሸፈነ ሳሻ እናቴ በሹክሹክታ ተናገረች አሁንም ምን ያህል ከባድ እንደሆነ አልገባህም ከዩክሬን ጋር ባለው ድንበር ላይ ሁሉም ሰው አስፈላጊውን ነገር እንዲሰበስብ እና በፍትነት ለመልቀቅ ሰነዶችን እንዲያዘጋጅ አስቀድሞ ተነግሯል እና ማታ ማታ ታንክና የጦር መሳሪያ የታጠቁ ጀልባዎች ከከተማው ውጭ ይሄዳሉ ከጠዋቱ አምስት ሰዓት ተነስታ ሳሻ በፓስፖርት ቢሮ ውስጥ ለብዙ ሰዓታት ወረፋ ቆመች በምሳሳት ቅጣቱን ከፍሏል ና ጋብቻውን ማተም አድርጓል ሲወጣ በመጨረሻ ከተጨናነቁ ጠባብ ኮሪደሮች ወደ ጎዳና ራሱን በፀሐይ ውስጥ አገኘው ጨረሮቹ በጭንቅላቱ ላይ በከፍተኛ ሁኔታ ወድቀው በትከሻዎች ክንዶች ላይ እንደ ሙቀት ተሰራጅተዋል በሙቀት ቲሸርት ስር ወጡ እንደምጣድ ትኩስ ነፋሱ ሰውነቱን አቃጠለው በእግር ወደ ጣቢያው የመሄድ ፍላጎት በራሱ ጠፋ ታክሲን አከበረ እባክሆን ወደ ባቡር ጣቢያው የሄዱ የታክሲው ሹፌር ገንዘቡን በስንፍና ሳይሞሳሻ ወደ መኪናው ገባች በመኪናው ውስጥ ያለው አየር ማከስከዣ ደካማ እና ሙቀቱን መቋቋም አልቻለም ሳሻ ቦግዳና ብላ ጠራችው ሄ ደህና አሁን እንኳ ን ደስ አለውት በይፋ አግብቻለሁ ሀሃ የሶስት ወር መዘግየት አልቋል የነጻነት መጨረሻ ስትስክ ሰማት የፌስቡክ ሁኔታዬን ማዘመን አለብኝ ሚስት እናውድ ጥራኝ እና አንተ እኔ የእኔ ድመት እንዴት ነፍክሬ መቼ ነው የምትመለሰው ቲኬት ለማግኘት ወደ ጣቢያው ይሄዳለው ነገ ይሄዳለሁ ሙቀቱ ከእውነታው የራቀ ነው እና አክደ ትሪምፌን ማንበብ ጀመርኩ የሚስብ አው በጣም መገናኛው ላይ ታክሲው የትራፊክ መብራት ላይ ቆመ በካሜራ የታጠቁ መኪናዎች እና ሁለት የታጠቁ ወታደሮች ተሸካሚዎች በዋናው መንገድ አለፉ ሳሻ ስለዚህ እውነት ነው ለቦግዳና ምንም አልተናገረም አምዱ በዝግታና በአስፈላጊ ሁኔታ ለከተማው ምስል የማይመጥን ነበር በጊዜው መንገዳቸውን የሳቱ በድንገት በዘመናዊ መንገድ ላይ የታዩ የታላቁ አርበኞች ጦርነት ወታደሮች ይመስል ነበር በባቡር ትኬት ቢሮ ውስጥ ሴት የዋሳሻን ትኬት መሸጥ አልፈለገችም ለማንኛውም እንዲገቡ አይፈቅዱሎትም እንዴት ከ16 እስከ 60 የሆኑ የሩሲያ ወንዶች ወደ ዩክሬን መግባት ተዘግቷል ሳሻ ከግንባሩ ላይ ላብ ጠራረገ ሁሉም ሰነዶች አሉን ወደ ኦፊሴላዊ ሥራ ግብዣ እና አንድ ተጨማሪ ነገር እዚያ ሚስት አለኝ ደህና አላውቅም የሞክሩት ግን ልብ ይበሉ እነሱ መክበብ ይችላሉ ጥሩ ትኬት እንውሰድ በዚህ ጊዜ ቦግዳና በስራ ቦታ ቀምጣ በአየር ኮንዲሽነር ስር ና በቀረጻ ና መካከል ጸጥታ አንድ መጽሐፍ አነበበች አነበብኩትና ማስቀመጥ አልቻልኩም ራቪክ በዓለም ላይ ምን አዲስ ነገር አለ ምንም አዲስ ነገር የለም ኬት አለም ደከመኝ ሰለቼኝ ሳይል ራስን ለማጥፋት ይዘጋጃል ግን ራሱን መቀበል አይፈልግም ጦርነት እንደሚኖር ሁሉም ያውቃል መቼ እንደሆነ አይታወቅም ሁሉም ሰው ተአምር እየጠበቀ ነው ራቪሽ ሳቀ በፈረንሳይ እና በእንግሊዝ ውስጥ በተአምር የሚያምኑ ብዙ የሀገር መሪዎች ታይተው አያውቁም ቦግዳና ሳሻ ሲመጣ ነባለው ሲል አሰበ በአካባቢው ሁሉ የሚያወሩት ነገር ሊከሰት ይችላል የሰባ ዓመታት ማስጠንቀቂያዎች ጊዜ ያለፈባቸው ናቸው እና እኛ ስለ እነዚህ አስፈሪ ድርጊቶች የምናውቀው እንደገና ሕያው ማድረግ አለብን ሳሻ ምሽት ላይ ድንበሩ ላይ ተጥላለች ከዩክሬን የጉምሩክ መኮንኖች ጋር የተደረገው ውይይት ከግማሽ ሰዓት በላይ ፈጅተዋል ሁሉም ክርክሮች በባዶ ግድግዳ ላይ ተሰባብረዋል አልገባም አሸባሪ እንዳልሆንክ እንዴት እናውቃለን ከትንሾ ጠቅላይ ግዛት ጣቢያ ህንፃ ተገባለው የእንጨት አግዳሚ ወንበር ላይ ተቀምጧል ማንኛውንም ነገር ለመለወጥ የማይቻል ከሆነ መጪው እፈልግ ነበር ሳሻ ወደኋላ ቆመች ምን ያህል ፈጣንና ሁሉም ነገር እንደሄደ አሰበ የወንድማማች ህዝቦች ድንበር ዘግተዋል ወንድሞች እርስ በርስ መነጋገር አቁም ማንና እንዴት እንደሚጠላ ተነገረን እናም ሰዎች ወዲያውኑ ስለ ካንሰኛነዴ ስለ ጤና ማስተሳሰብ ስለ ታሪክ ትምህርቶች ረሱ ጥላቻ ለአንድ ሰው በጣም ተፈጥሯዊ ሁኔታ እንደሆነ ሁሉ ጥላቻ በፍጥነት በልቡ ውስጥ ገባ ቦግዳና ጠብቀኝ አለው ሁሉም ነገር በቅርቡ ያልፋልና መልሳለሁ ቦግዳና በቅርቡ አይደለም ሲል አሰበ አያልቅም ጅምር ብቻ ነው በሌላ ቦታ በሌላ ድንበር በቤላሩስ በኩል ሙክራለሁ እዚያ የተለየ ነው አንድ ነገር አስባለሁ ባል አገኘው እና እንደገና አታው አልጠፋም እኔ ካንት ጋር ነኝ በቅርቡ አብረን እንሆናለን ቦግዳና አልጋ ላይ ያልሄደም ነገሮችን ሰበስብ ነበር በትልቅ ሻንጣ ውስጥ እሷን እና የሳሻን ልብሶች አስቀምጠች የበጋ ሸሚዞች እና ልብሶች የመኸር ሹራብ እና ሹራብ ግጭቱ ለምን ያህል ወራት እንደሚቆይ አይታወቅም በዚህ ጊዜ ሁሉ በሩሲያ ውስጥ መኖር አለባቸው የትውልድ አገሯ እንዴት እየተቃጠለና እየተገደለ እንደሆነ ከጠላት ግዛት ሆና ትመለከታለች መነም ወደዚያ አይመጣም አሰበች እነዚህ የእኔ የሴቶች ፍርሃቶች እና ክችቶች ናቸው ሁሉም ነገር ደህና ይሆናልና በቅርቡ አብረን እንልሳለን በአፓርታማው ዙሪያ ሮጠች ሃርሊ ጥፋቱን እንደገና በማየት ብል በሆኑ አይኖች በትኩረት ተመለከተ ሻንጣው ከሚወዷቸው ነገሮች ጋር ለመገጣጠም በጣም ትንሽ ነበር መጽሐፍቱን የሳለችባቸውን ምስሎች እንመለሳለን አለቻቸው ቦግዳና ጠንካራቡና ቡና ጥጥታ ደብዳቤ ጻፈች በዚያች ምሽት ወደ መኝታ አልሄደችም ጠዋት ላይ ሻወር ወሰድኩና ፓስፖርቴን እንደገና ፈትሸሳሻ የጽሑፍ መልእክት ጻፍኩ ወደ አንተ መጣለው ፍቅሬ በቅርቡ አብረን እንሆናለን ጠዋት ቦግዳና የሃርሊንን መኪና ወደ ኮስቲያነዳ በዚህ መንገድ ሁሉ ሃርሊ በለስላሳ ለቀሰች ና ፍሙን በእጆቿ ላይ አሻሸች ቦግዳና ለመሄድ ይቅር በለኝ ሲል በጆሮ አለ። አንተ በዓለም ላይ ምርጡ ውሻ ነ በአንተ ምክንያት አይደለም በእውነት ልተወ አልፈልግም አሁን ወደ ሳሻ መሄድ አለብኝ ገባ እወደዋለሁ እና በጣም በጣም እውድሃለሁ እና በቅርቡን መጣለን እንደገና አክፈንን እንጫወታለን ውሻው በቀጥታ ዐይኖቿን ተመለከተች እና አሁን ከኮስቲያ ጋር ይቆያሉ እሱን ታስታውሳለ እሱ በጣም ጥሩ ነው ሁሉንም ዐይነት ቆሻሻዎች እንድትጠጣ ካቀረበል ብቻ አትጠጣ ባክ ውሻውን አጥብቃ አቀፈችው እና ምጥሎ ፊቷን ይላስጀመር አይ ማድረግ አቁም ልጄ ብላ ቀጥታ ባቡር ኬቭ ቮልጎግራድ አልነበረም በክራስኖዶር በኩል አንድ መንገድ ነበር ግን አንድ ቀን ሙሉ ማለት ይቻላል በመንገድ ላይ ጠፍቷል ከሩሲያ ጋር ድንበር ለመድረስ እና አውቶቡስ ለመውሰድ በጣም ፈጣን ነበር ለዚህ በጣም ምቹ ቦታ ሉጋንስክ ነበር አሁን ብቻ በሉጋንስክ ግዛት ላይ ወታደራዊ ሥራዎች ተካሂደዋል ሆኖም ጦርነቱ ቦግዳናን አላስፈራም በተቃራኒው መውቃት ቦታን ለመጎብኘት በጣም ትፈልግ ነበር በዩኒቨርሲቲ ውስጥ እንኳን እንዴት ከጦር ሜዳ እንደምትገናኝ በአሸባሪዎች ከተያዙ ህንፃዎች የመስመር ላይ ስርጭቶችን እንደምታደርግ አስባ ነበር አሁን ሉጋንስክን ለመጎብኘት የቦግዳናን ጨምሮ የሁሉም ታላ ጋዜጠኛ ህልም ነበር ባቡሮቹ ወደዚያ ስለሄዱ ግን ሲቪል ህዝብ ቀርቷል ከዚያ ለጭንቀት መሸነፍ ዋጋ የለውም እንደዚያ ከሆነ በጎዳና የጋዜጠኛ መታወቂያዋን ይዞ ሄደ በባቡር ውስጥ ያለው መጨናነቅ ሊቋቋመው የማይችል ነበር በጣም ጥቂት ሰዎች ነበሩ ቦግዳና በዊልት ሚክ ድምፅ መጽሐፍ ለማንበብ ሞከረ ነገር ግን ትኩረት ማድረግ አልቻለም በአንድ በኩል ከሳሻ የኤስኤምኤስ መልእክቶች በኪየቭ ውስጥ የመቆየት ጥያቄዎችን ይዘው ወደ ስልክ ውስጥ ይገቡ ነበር በሌላ በኩል በመስኮቱ ተቃራኒው ላይ ያሉ ታዳጊ ወጣቶች ያለማቋረጥ ይጫወታሉ ስማ እንግዶች መጥተው ጥሩ ዓላማ እንዳላቸው ቢናገሩ ታምናቸዋለህ ደህና አላውቅም ምናልባት አደረግ ይህ ማለት እርሱ ሄደው በስብሰባዎች ላይ ይደግፏቸው ድምፅ ይሰጣሉ ይገርማል አላውቅም በፕላኔታችን ላይ የራሳቸውን የነው ያደራጃሉ ራሳቸውን ችለው ራሳቸውን ያውጁ ነበር በጎዳና አንሶ አየር ለማግኘት ወደ ጓዳው ለመውጣት ወሰነ ከስር ያለው አንሶላና ትራስ ቀድሞውኑ በላብ ተውጠዋል በመኝታ ክፍሉ ውስጥ ነፋሱ ቀላል አድርጉታል ውስጥ ያሉ ሁለት ሰዎች ገብተው አንድ ጠርሙስ ቮድካ አውጥተው ወደ መነጽር ማፍሰስ ጀመሩ ለምን ትሄዳለህ አንዱ ሌላውን ጠየቀ አዎ ላማቷ ወደ ኪየቭ መውሰድ ያስፈልገውታል አካል ጉዳተኛ ራሷ አትችልም እና ቤተሰቤን አዛውር ያለው አንዳንድ የንግድ ሥራዎችን እፈታለሁ እዚያ ንግድ ነበረኝ ምግብ ቤት በሕይወቴ ሁሉ ውስጥ ነበርኩና አሁን ዘጋዎት ወርቃማ ካርት በአኳዋየም ውስጥ ይዋኛሉ አሁን ከነሱ ጋር ምን እንደሚደረግ ይሞታሉ እናም ይዘፋሉ እሺ ናብድ ደህና እነዚህ ታዳሽ ተገንጣዮች ይሙት እስኪሞቱ ድረስ ወሲብ አያዩም ይሁን በአንድ ጉልቻ ውስጥ ብርጭቆዎቹን አንኳኩ ማታ ላይ በሉጋንስክ ክልል ድንበር ላይ ባቡሩ ቆመ ከሌላ ግዛት ጋር እንደ ጉምሩክ ተረጋግጧል ቦግዳና በመስኮቱ በኩል ሶስት ሰዎች ከመኪና ውስጥ እንዴት እንደተጣሉ ወደ አንድ ቦታ እንደወሰዱ ተመለከተ ሶስቱም በሙቀቱ ምክንያት ቲሸርት የሌላቸው ነበሩ በፓምፕ ቱንቻዎች ይጫወታሉ ምናልባትም የሰለጠኑ አካላቸው ይታ ዩኒፎርም የለበሱ ሰዎችን ፍላጎት አሳይተዋል በጎዳና በጨለማ ውስጥ እስኪጠፉ ድረስ በአይኖቿ ተከተሏቸው። በማለዳ የነዚሁ ጎረምሶች ንግር ነቃች እዚያ ተመልከት አየ ጭስ አለ አንዱ በደስታ ሌላውን ተናገረ አፍንጫቸውን በመስኮቱ ላይ ያጣበቁ ከሩክ ድምፅ ተሰማ እነዚህ እንደ ማየድ ወይም ፈንጂዎች አልነበሩም እንደ መድፍሳት ያለማቋረጥ ይንከተከታል በጎዳና ለማየት ተነሳ ጥቁር መጋረጃ አድማሱን ሸፈነ ግራጫች ከእሷ በላይ ወደ ሰማይ ፈሰሰ በሉጋንስክ የሚገኘው የባቡር ጣቢያ በወታደሮች ተሞላ ቦግዳ እነርሱ እውነተኛ ወታደሮች እንዳልሆኑ ትክክል የዩክሬን ተቀጣሪዎች ሳይሆኑ ነገር ግን የአካባቢ አማዝያን ና የኮሳክ ሴቶችን ጎብኝተዋል ሷ በጣም ትፈልጋለች ከአንዱ ሚሊሻ ጋር ለመነጋገር ክርክራቸውን ለመስማት ለምን መሳሪያ አንስተው ለመዋጋት እንደሄዱ ነገር ግን እነዚህን ሰዎች ዩኒፎርም ለብሳ በቀላሉ ልትቀርብ አልደፈረችም የሻንጣዋ መንኮራኩሮች በተሰነጠቀው አስፋልት ላይ የተንጫቹ ወደ መሀል ከተማ አመራች በከተማ ውስጥ ጥቂት ሰዎች ነበሩ ከትልቅ የህዝብ ፌስቲቫል በኋላ በረፍት ቀን ሁሉም ሰው ከውሎ ንፋስ ሲያፍ እና ጥቂቶች ብቻ ሳይወድብር ወደ መደብሩ ሮጡ ከባል ቦርሳ ያላቸው ሁለት ሴቶች አሉ አንድ አዛውንት እና እንደገና ገና በካሜራ ውስጥ ያሉ ሰዎች አንዳንድ መንገደኞች የቅዱስ ጊዮርጊስ ሪባን በደረታቸው ላይ ተጣብቀዋል ቦግዳና በሶቪየት በተገነባችው ግራጫማ ከተማ ውስጥ በአንድ ትልቅ ነጭ ህንፃ አጠገብ አንድ እንግዳ የሆነ ችወት እስክታያት ድረስ የደች አምዶች እና ብዙ መስኮቶች ያሉት አንድ አይነት የአስተዳደር ህንጻ ነበር ከፊት ለፊቱ ባለው አደባባይ ላይ እጀ ጠባብ የለበሱ ና የሱፍ ሸሚዝ የለበሱ ሰዎች ትኩስ ሳንቃዎችን እያወረዱ ይንጫጫሉ ቦግዳና ወደ እነርሱ የደቀረብ ስትል እነዚህ ሰሌዳዎች ሳይሆኑ በደርዘን የሚቆጠሩ አዲስ የእንጨት የሬሳ ሳጥኖች መሆናቸውን ተረዳች አንዱ ከታች ወደ ላይ በብልሃት ተደረደሩ ቦግዳና በአንድ ክምር ውስጥ አስሩ እንደነበሩ አስላና እንደዚህ አይነት ሰባት ክምር ቀድሞ ነበርና ሜሬሳ ሳጥኖቹ ቀጥለው መጫኑን ቀጠሉ ሴት ልጅ እዚህ ምን እየሠራች ነው ሹፌሩ ጠራቻት ሰላም ቦጎዳና ፈገግ ለማለት ሞከረ ወደ ሩሲያ መሄድ አለብኝ ምናልባት ለስደተኞች አንዳንድ መንገዶች ወይም ኮሪደሮች ሊኖሩ ይችላሉ መርዳት ትችላላችሁ ምንም ኮሪደሮች የሉም። ከሮስቶቭ ክልል ጋር ድንበር ደርሰዋልና በእርጋታ ወደዚያ ይሻገራሉ በምን መንገድ እንደምትሄድ ነገራት ወደ ወስታቭና ደልዘንሲ አውቶቡሶች አሉ ግን አልፎ አልፎ ግልቢያ ለመያዝ ቀላል ነው አሁን ብዙ ሰዎች ወደዚያ ይሄዳሉ ቦግዳና የሥርዓት ችነት ላይ ሌላ አይታ ወሰደ ወንዶቹ ቀድሞውኑ በጎን በኩል በግዴለሽነት ያጨሱ ነበር እና የመበስበስ መርዛማጠረን በአየር ውስጥ ያለ መሰላት ምቾታው እና በፍጥነት ወደ ማቆሚያው ሄደች ቦግዳና በሕዋሕዝ ውስጥ በሁለት ሰዎች ተወስዷል አንዲት ሴት ትልቅ ፓኬጅ አቅፋ ከኋላ ወንበር ላይ ያንጠባጠበች ነበር ቦግዳና ስለ ራሷ ከየት እንደመጣች እና ማ እንደነበረች አልተናገረችም ከሉጋንስክ የመጣየው ስደተኛ ያስቡ ያያነሰ ችግር ነበር ከዚህም በላይ ወንዶቹ እንዲህ ብለው ነበር በዘጠና አንደኛ ዓመት ውስጥ ማንም ሰው የት መኖር እንደምንፈልግ ሲጠይቀን አሳፋሪ ነበር እና እኛ እና አንተ እኛ ሩሲያውያንን አለ ከሹፌሩ አተገቢ ያለው ሰው እና አሁን አምስተኛው አም ስልጣኑን እየተቆታተረ ነው እና ሁላችንም የምናከብረው እና የምናከብረው ፑቲን ምንም ነገር ማድረግ አይችልም በሚያሳዝን ሁኔታ አሽከርካሪው በምሬት ቃተታ እጆቹ ታስረዋል ማዕከላዊ ባንክ ለማን ነው የሚሰራው ደህና በእርግጥ ዩሮናዚ ሴቶች ደህና አዎ የራሳችን ማንም አይኖርም እሴቶቻቸው ይበደራሉ እና ሰማያዊ ይላሉ ፓርላማው ድምፅ ይሰጣል እና ሁሉም ሰው ሰማያዊ ይሆናል ሰውየው ፈገግ አለ ለባህላዊ ሴቶች ውድቀት እኔ ደግሞ እላለው ዩክሬን በያሴኒክ ቁጥጥር አይደረግም እና በዚህ አዲስ የቸኮሌት ፕሬዝዳንት ሳይሆን በእውነተኛው ጭንቅላት እርማን ቫኑምፑይ እና ገንዘብ በሚሰጠው የአሜሪካ የውጭ ጉዳይ መስሪያ ቤት ፍላጎት ላይ ይሰራል እና ቀድሞውንም ወደ ቦታዎች ያከፋፍላል ይኸው ነው ጎግዳና እንዴት አስተዋይ ሹፌር ተያዘ ሲል አሰበ እዚህ የራሳቸው ግልጽ እንድፋ ሀሳብ አላቸው ሁሉንም ነገር ያውቃሉ ሁሉም ተስተካክሏል አምስተኛው አምድ የናዚ ሴቶች ሰማያዊ ቫን ሮምፖይ አንድ ሰው ይህንን ወደ ጭንቅላታቸው ለማስገባት በጣም ጥሩ ስራ ሰፍተዋል እነሱ ራሳቸው ሊያውቁት አልቻሉም ቀድሞውንም በገጠር እየነዱ ነበር በዙሪያው ያሉት አረንጓዴ ሜዳዎች ደማቅ ቢጫ ቀለም ያላቸው የተደፈሩ ዘር ያሏቸው ነበሩ ሽመላዎች ከጎጃቸው ወጥተው እንደ ረጅም ግር ተባቂዎች ይመለከቷቸዋል አንዳንድ ጊዜ ወፍራም ባምብልቢ ከቀዝቃዛ ንፋስ ጋር ወደ መኪናው ይበር ነበር እና ጮክ ብሎ የጨዋ በጓዳው ውስጥ ይሎታል ተፈጥሮ የተረጋጋ ሰላማዊ ስለ ጦርነቱ ያልሰማች ይመስል ሳሩ ማደጉን አበቦቹ ማበብ ፀሐይ አለምን በሞቀ ብርሃን አትለቀለቀችው ቦግዳን በእንቅፍ ደግሞ ነበር ሳሻ አሰበች ትንሽ ብቻ ይቀራል ድንበሩን ለማቋረጥ እና እዚያ ትገናኛላችሁ ተቃቀፉ ተሳሙ እና እንደገና ለያይም በጭራሽ በጉምሩክ ውስጥ ረጅም ወረፋ ነበር ቦግዳና ለወንዶቹ ከፍሎ ሻንጠዋን አወረዱ እና በአምዱ ጭራ ላይ ቆመች ጥበቃው ለብዙ ሰዓታት ሊቆይ ይችላል ወረፋው በዝግታ ተንቀሳቅሷል ቦግዳና ለሳሻ እንዲህ የሚል መልእክት ላከ ቀድሞውንም በድንበሩ ላይ ስለዚህ አይጨነቁ አልቋል በዙሪያው ያሉትን ሰዎች ትመለከት ጀመር ብዙዎች የተጨነቁና የተጨነቁ ይመስላሉ ንግግሮቹ ጸጥ ያሉ ገራገር ቦግዳና እነሱን ለማዳብ ሞከረ እኛ ነን እኛ የሁኔታው ታጋቾች ነን አለች አንዷ ሴት ከሸዋን እየነቀነቀች ከቤተሰብ ጋር ወደ ሊፕትስክ ወደ አክስቴን ይሂድ ከተማው ከሉጋንስክ ጋር ተመሳሳይ ነው ትንሽ ምቹ ነው ግን ቢያንስ ጥፋት የለም ኢንዱስትሪ የሰራ ነው አዳዲስ የመጫወቻ ሜዳዎች በግቢ ውስጥ በሁሉም ቦታ ይገኛሉ ቅድስት ስላሴን አብን ወልድን እና መንፈስ ቅዱስን መከፋፈል እንደማይቻል ሁሉ ሩሲያ ዩክሬን እና ቤላሩስ መከፋፈል የማይቻል ነው ይህ የቅዱስ ሩስ አንድ ላይ ነው አንድ አዛውንት ወደ ፍተሻ ኬላ ትንሽ ብለው እየሰበኩ ነበር እና ሁላችንም በአንድነት በትንቢቶች ቃል የተገባልን ታላቁን እንሆናለን ቅዱስ ኦርቶዶክሳዊ ወንድማማችነት ይህም ለዓለም ሁሉ የመዳን ታቦት ይሆናል ማንም አልመለሰለትም ነገር ግን ዝም እንዲል አልጠየቁትም ወደ ናቨርሴ እንኳን በደህና መቱ ወደ ዩክሬን ለሚገቡ ሰዎች ጮኸ የክሩሲር ጦርነት እንደገና እንደገና ተመሳሳይ የሆነ ክብ አዲስ ዙር እግዚአብሔር ሆይ ይህን በእውነት ትፈልጋለህ በጉምሩክ ቦታ ላይ ያለ ግርፋት በካሜራ ውስጥ ብዙ ሰዎች ነበሩ በግዳና ፓስፖርቷን በመስኮት አስመዘገበች ከኪየር አው ለምን እዚህ ድንበር ትሻገራለህ በዚህ አቅጣጫ ወደ ቮልጎግራድ ይሄዳለሁ የጉምሩክ ባለስልጣኑ በጥርጣሬ ተመለከታት ወደ ማታሪያዊ ይሄዱ ቦጎዳና ሻንጣዋን ከፈተች በትከሻው ላይ መትረየስ የያዘ አንድ ሰው ቁልቁል ቁልቁል እና ይዘቱን በጥንቃቄ መመመር ጀመረ ሁሉም ኪሶች ከፈተ ልብሶች መሳፍት ተጫዋች ምንድ ነው ይሄ ጋዜጠኛ ነ የፕሬስ ካርዷን አወጣ አሆ ቦግዳና በድንገት በድምፁ ተቸገረ እዚህ መረጃ እየሰበሰቡ ነው አይደለም በግሌ ንግድ በቤተሰብ ምግብ ላይ ነኝ በማይዳን ላይ ቆመ ሰውዬው በድንገት ወደ እርሶ ተለወጠ አዎ ቆሜ ነበር በበርኩት ላይ ድንጋይ ሞሎቶቭ ኮክቴሎችን ወረወክ ቦጎዳና ዝም አለ ተይዟል ነጋገር በክርን ወሰዳት ምንም መብት የለህም ቦግዳና እጇን ለመያዝ ሞከረች በሰራዊቱ ውስጥ ያሉ ሁለት ተጨማሪ ሰዎች ወዲያውኑ ሮጡና ያለ ሥነ-ሥርዓት እሷንና ሻንጣውን ያዙ ነገሮች ከተከፈተው ሻንጣ ውስጥ ፈሰሱ ባንዲራ ያለበት ቲሸርት አስፋልት ላይ ወድቆ እንደ ደማቅ መርዘኛ አበባ ተዘረቀ የጉምሩክ ባለሥልጣኑ ቀስ ብሎ አነሰው ስለዚህ እሱ ቤደርኖት ፈገግ ብሎ ራሱ ነቀነቀ ቤንዲሮቭካ ወረፋ ላይ ያለች ሴት ጮኸች ቤንዲሮቭካ ተይዟል ፍጡር ወደ ሕዝቡ የበለጠ በፍትነት ገባ እሷን ሴቶሻ በፍጥነት ወደ ዝግ መኪና ተወሰደች እና ስልኳ ተወሰደ በሩ አካባቢ ሲቪል ልብስ የለበሰ አንድ ወፍራም ሰው ወደ እሷ ዘሎ ዘሉ እና ጆሮዋ ላይ ጩኸ እኔ ራሴን እግድልሻለሁ የፋሽስት በርባሬ ሲለኩ ይድህ ወንዝ ውስጥ አሰጥምሃለሁ አለገፋፉት ቦግዳና ጭንቅላት ላይ ቦርሳ አደረጉ እባክህ አለቀሰች አለመግባባት ነው ወደ ሩሲያ ወደ ባለቤቴ ይሄዳለሁ እኔ ተራሴት ነኝ ምንም አላደረግኩም እዚህ ምን እየተደረገ እንዳለ እንኳን በትክክል አልገባኝም ለምን ሀለ ሁላችሁም መደበኛ ሰዎች ናችሁ እኔ ሴት ልጂ ነኝ ይህ የማይቻል መሆኑን እርሱ ራሱ ያውቃሉ? ይህ ሰው አይደለም እባክል ቀቀኝ ማንም አልመልሰላትም ምን እየሠራህ እንደሆነ አስ ይህ ወንጀል ነው በቀላሉ እንደ ውሾች እርስ በርሳችን ተጣልተናል እንድንደላም ተገደናልና ልጁን የያዙትና ደስተኛ ነው እኔ ተራ የኪየቭ ነዋሪ ነኝ ልክ እንደ በሺዎች በሚሊዮን የሚቆጠሩ ሌሎች እኔ ፋሽስት አይደለውም ናዚ አይደለውም ባንዲሮቭካ አይደለውም ይህ ሁሉ ተረት ነው እኛን እንድትጠሉን ስለዚህን ጦርነት እንዲነሳ የተፈጠረ እሷን ትፈልጋለ ዝምበይ አስፈላጊ ሆነው ሲገኝ ያናግሮታል ሲል አንዱ መለሰ ለባለቤቴ መደወል እችላለሁ አይደለም ቦግዳን እየተንቀጠቀጠ ነበር እጆችና እግሮች እየተንቀጠቀጡ ነበር ከመኪና ውስጥ ሲያወርዷት መራመድ እንደማትችል ተሰማት ከዚያም የአንድ ሰው መዳፍ በብረት በመያዝ ትከሻዋን ውስዶ ወደፊት ጎጥቷታል። እሷም ቦግዳና እግሯ ሲጣበት ወይም ስትደናቀፍ አየር ላይ አቆይታለች ከጥቂት ሜትሮች በኋላ አቆሙ ችንክላት ሰውየው ጩኸ ቦግዳን አልተረዳም አንገቷን በደንብ አጎነበሱት እና የከሰ ምድር ቅዝቃዜና አርት በታማነት ፊቷ ላይ ይሸታል እሷ በደረጃው ፍርፋሪ ተመርታ ትክላይ ባለው ወንበር ላይ ተቀምጣለች ሌላ ሰላይ መጣ በአቅራቢያው ጮኸ ገባኝ ደህና ኩች ብሎ ያስ ቦርሳው ተወግዷል። ሰዎቹ ሲወጡ ቦግዳና ዙሪያውን ተመለከተ አንዲት ሴት በቀኝ ግድግዳ ላይ ሰፊ አግዳሚ ወንበር ላይ ተቀምጣለች ፊቷ በጨለማ ውስጥ የማይታይ ነበር ምን ያደርጉኛል ቦግዳና ጠየቀ ጠይኬ ብላ መለሰችለት ይደበደባሉ አላውቅም እነሱ ያስፈራራሉ የሞራል ጫና ደፈሩኝ እስካሁን እንዳልተደፈርኩ እንዴት አውቃለሁ ምን ያህል ጊዜ እዚህ ቆዩ በትላንትናው ዕለት በማለዳ አመጡ ለምንፍ ብለው ይጠይቁ ቡግዳና ደደብ መስላለች ያንን በከንቱ ተረዳች ልክ እንደ እሷ በአቅራቢያው ሌላ ሴት ስላለች ትንሽ ተረጋጋ ስምህማን ይባላል ይራ እኔ ቡግዳና ነኝ አንተም ጋዜጠኛ ነ አው የተቀረጸው በደስታ በዶኔትስክ እዚህ ግን አልሠራም እስካሁን ተጠይቀሃል ምርመራ ብለሽ ከቻልክ ብላሳቀች መጀመሪያ የተዘጋወት በአስተዳደሩ ህንፃ ውስጥ ክፍል ውስጥ ነው እዚህ የሆነ ቦታ በአቅራቢያ በአንዳንድ መንደር ውስጥ እና ከእኔ ጋር ገላጭ ውይይት አደረጉ እንግዳቸው ነበርኩ አሉ ድጋሚ ሳቀዋን ለቀቀችው ከተዘጋው ምን አይነት እንግዳ ነው ከዚያ ዝም ብለው አስፈራሩ የዩክሬን ጦር ተጠቅመዋል ስለተባለው የኬሚካል መሳሪያ ስለታረዱ ሕፃናት ተናገሩ ልክ አንድ የዩክሬን ወታደር በመንገድ ላይ እየሄደ ነው ያጋጠመውን የመጀመሪያውን ሲቪል ይይዛልና ሆዱን ቀደዳ ካሉ በአንድ በኩል ነው አንጀት በሌላ ዝምብዬ አዳም ጫለው አልመለስኩም ከዚያም ወደዚህ ምድር ቤት ተዛወሩ እነሱ ዝም አሉ ለማንም እንኳን መናገር አልቻልኩም ቦግዳና በጣም ተነፈሰ ምንም በቅርቡ ቻናሉ መመልከት ይጀምራል ጋዜጠኛው ካልተገናኘ ይህንን ጉዳይ ይቋቋማሉ ተልእኮ ላይ አይደለውም ከመሄዴ በፊት ተወኩት በጨለማ ውስጥ ጊዜ በጣም በዝግታ አለፈ የፀሐይ ጨረሮች ወደ ምድር ቤት ውስጥ አልገቡ ከአገናኝ መንገዱ ብቻ ከበሩ ስር ከደበዘዘ መብራት ውስጥ ያለው ብርሃን ወደ ውስጥ ገባ አልፎ አልፎ ዝክተኛ የወንዶች ድምፅ ሊሰማ ይችላል ቦጎዳና ተነስቶ በታችኛው ክፍል ውስጥ አለፈ ትንሽ ነበር ሶስት በሶስት ሜትር ነገር ግን ደካማ ተሰማት እና ወንበሩ ላይ ተመልሳ ተቀመጠች ውስጥ ያለው ጭንቀት ልክ እንደ ጥቁር ጉድጓድ ሁሉን ጉልበቶ ንጠጣ ለቦግዳና እንደሚመስለው ብዙ ሰዓታት አለፉ እና ለምርመራ ተወሰደች በዚሁ ምድር ቤት በሚቀጥለው ክፍል ውስጥ የእጅ ባትሪ ጨረሮች ፊቷ ላይ አነጣጥሮ ነበር እና ጥቁር ቲሸርት የለበሰ እና እንቅሳት ያደረገ አንድ ረጅም ሰው በመሳሪያ እየተጫወተ ጥያቄዋን ይጠይቃት ጀመር ውይይቱ የተቀረጸው በካሜራ ነው ጥያቄዎቹ ስለ ትክክለኛው ዘፍ እና ያሮሽ ነበሩ ቦግዳን ምንም አያውቅም ነበር ምን መረጃ ሰበሰብክ የለም እኔ ሥራ ላይ አይደለውም ወደ ባለቤቴ ህጄ ነበር መንገድህን ሁሉ በዝርዝር ንገረኝ እንዴት ሄድክየት ነበርክ ወደ ሎሃንስክ በባቡር ከዚያም ወደ መሐል ከተማ ሄድኩ እዚያም ወደ ድንበሩ እንዴት እንደመሄድ ነገሩን ተሳፈርኩ እና ወደ ጉምሩክ ሄድኩ ሁሉም ሰው ከማን ጋር ተነጋገሩ በመንገድ ላይ ማንን ጠራ አዎ ከማንም ጋር ማንንም አልጠራሁም ባለቤቴ ብቻ ስልኬ አለ ማረረገት ትችላለህ አይቸነኩን ፈትሻለን ፋሽን እንደሰራው ያረጋግጡ ፖለቲካ የለም። ምን ማድረግ እንዳለብን አይንገሩን ሰውዬው ጸጉሯን ይዟትና ወደ ታች ኮቷታ ቦጎዳና ጮኸ ካሜራውን ያጥፉ ዕያቂው ጮኸ ቀረሰው ከቆማ ከአንድ ሰከንድ በኋላ ያው እንዲህ አለ ቢላዋን አምጣ ቦጎዳና ትንፋሹን ያዘች አታድርግ ብላ እና ለከሰች በእርግጥ ምንም አላውቅም ሁሉም ነገር ነግረ ያለው አይና እያየ በቢላ ተጫውቷል እምላለው እኔ በጣም ተራሴት ሴት ልጅ ነኝ ወደ ባለቤቴ ሄጄ ነበር እዚያ በቃውት በአጋጣሚ ነው ከልቧምት ድምፆ ወረደ ቲሸርቷን ከላይ እስከታች እየቀደደ በቢላ ቆረጠ ለትቂት ሰኮንዶች ቦግዳና አለፈ ወደ መጀመሪያው ክፍል እየተጎተተች ሳለመጣች ያወንበር ላይ መለሱኝ ቦጉዳና ትንፋሹን ያዘች እንክላቷን በእጆቿ በመያዝ መሙን ለማስታገስ ሞክራለች ምን ይደርስ ብናል በሕይወት እንፈታለን ኢራን ጠየቀች የሚገድሉን አይመስለኝም ስትል መለሰች ምናልባት በኋላ ላይ ለአንዱ ይለውጠዋል እና ይህ ሁሉ እስከ መቼ ይቆያል ቦግዳና ስለሳሻ አሰበ ሴትየዋ አልመለሰችም ከሀሳብ ፍርሀት የተነሳ ጊዜ ግራ መጋባት ከዚያም ቦግዳና ሳሻ እንዴት ለራሱ ምንም ቦታ እንዳላገኘ አሰበ ደውላ ተራቻትና ከተገንታይ ኤሊነር ጋር ተጠናቀቅ ምናልባት ከእሱ ቤዛ ይጠይቃሉ ያስፈራሩታል ውስጥ ስለመሆን ስሜት የሚነካ ጽሁፍ እንዴት እንደምትፋሰበች ላትመለስ እንደምትችል ቦግዳና ላለማሰብ ሞከረች ሞክሯል ግን ክፉኛ ሆነ ተጣባቂ ወራሪው የህይወቷ የመጨረሻ ቀናት ናቸው ብሎ አሰበ እንደ መርዘኛ በሰውነቷ ላይ ተሳበች ሆዷን በቁርተት ጨመቀች ልቧን በብር ከዘራች ከዚያም በሚያሳዝን እብጠት ጉሮሯ ውስጥ ተጣበቀች እና በመጨረሻም ወደ አንጎሏ ገባች እዚያም ተቀመጠች ቀለበቷን በቀኝና በግራን ከበብ ክበብ ጠቅልላ እንደገና ማጥፋት ፈልጌ ነበር አንድ ነገር ማድረግ ፈልጌ ነበር የደውሉ ይጻፉ ይበሉ ግን የጨለማው ጸጥታ ዝምታ ያለችው ሴትና የምድር ቤቱ የኮንክሪት ግድግዳዎች እጆቿን አስረዋል ከጥቂት ሰዓታት በኋላ ቦግዳና ወንበር ላይ ተቀምጦ ያለ ረፍት እንቅልፍ ወሰደው በእንቅልፍዋ አንድ ሰው ወደ ክፍሉ ሲገባ ሰማች የጫማ ጫጫታ መንጋ ኢራን ወሰዱት ከዚያም ወንበሯን ገፉት ተነሳ እንሂድ ቦርሳው እንደገና በጭንቅላቱ ላይ ተተክሏል ቦግዳና እግሮቿን ብቻ በቅድመ ንጋት ችጋግ ውስጥ ግራጫ የሚመስለውን ሳር ተመለከተች እንደገና መኪና ውስጥ አስገብተው ወደ አንድ ቦታ ወሰዷት በዚህ ጊዜ እሷ ሁለት ወጣቶችን ታጅባ ነበር በአነጋገር ዘይ ሩሲያውያን ብዙ ተዝናናባቸው መንገዱን ሁሉ ይቀልዱ ነበር ቤንዴሮቭካ ወዴት እንደምንሄድ ታውቃለህ ማንም የማያገኝ ሩቅ ሩቅ የምንደፍረ ይመስልሃል አይደለም የምንገድል ይመስልሃል አይ በሕይወት እንቀብርሃለን ሃሃሃ በሜዳው ውስጥ ቦርሳውን ከጭንቅላቷ ላይ ወሰዱት ከፊት ለፊቷ ወርቃማ ሜዳ የች ከአድማስ ድረስ በሩቅ የተዘረጋ ሰማይ በፀሐይ የመጀመሪያ ጨረሮች ተትለቀለቀች ኮንቬዩና መኪናው ከኋላዋ ነበሩ አትዞር ሂድ ሂድ ልጁ ቾክ ብሎ አኩርፎ መሬት ላይ ተፋ ስለ ፓስፖርቴስ ቦግዳና በጸጥታ ጠየቀ ምንም የምናውቀው ነገር የለም ውጣ አለች ሌላና የማሽን አፈሙስ ከኋላው ገፋት ተንቀሳቀሰች እና በተንከተከቱ እግሮቿ ላይ መቆየት አልቻለችም ወደ ኋላ ተንገዳገች የተኩስ ድምፅ ተሰማ ቡግዳና ጮኸና ሳሩ ውስጥ ወደቀ ራሱን ወደ ኒል ወረውር መስሎኝ ነበር ሲል ሰውየው ተናገረ ድንገተኛ እርምጃ ወሰደች ቦግዳና ወደ ቀዝቃዛው አረንጓዴ መሬት በግንባር ወደ ቀልክ እንደ አንድ ዓመት መንቀሳቀስ ሳትችል ሜዳ ላይ ተኛችና ጤዛው ጉንችን ሲቀዘቅ ተሰማት አሁን ግን ማንም እንደማይመጣላት በእርግጠኝነት አውቃለች ለመጨረሻ ጊዜ ይህችን ጥቁር ምድር እነዚህን የሳር ቅጠሎችን የሚንቀጠቀት እጃን እንዳየች ገባች ከስሯ ዝልግል ኩሬ ሲዘረጋ ተሰማት አሁን ደግሞ በደም ተሸፍናለች ሳሻን ስላሳከፈችው አፈረች የተወደዳችው የተወደዳችው እርስዎን ለማየት በጣም ፈልጌ ነበር ንቃተ ህሊና ግራ መጋባት ጀመረ በጣም አስፈላጊ የሆነውን ነገር ለማስታወስ ሞከረች ምን ለምን አልሰራችም ኦ እግዚአብሔር ሆይ ለዚያ የበርኩት ወታደር ይቅር በለኝ አለች በሰጥታው ወፎቹ በትከሻዋ ላይ በረሩ ሰዎቹ ጭንብላቸውን አውለቀ ከሥሮቻቸው ከስሮቻቸው ግራ የተጋቡ ወጣት ፊቶች ነበሩ ሊዮካ ለእኔ ትሸፍነኝ አለ መቃውሞን ታረጋግጣለ ወታደሩ ተስፋ አልቆረጠም። የሳሻ ወንድም ሌሻ ልጅተዋን ጎንበስ አደረገ ቆንጆ ነበረች አየህ አልፈልግም ሁን ብዬ አላደረግኩም አዎ ተረጋጋ ናዚዎችን ለመግደል ነው የመጣ ነው አንድ ያነሰ ቤንዶዋቭካ አንድ ቦታን ውሰድ ሌሽ እዚህ ፋሽስቶች ቤንዴራ የሚሉትን ቃላት እየወረወሩ ነው ሳሻ ወንድሙን በስልክ ተናገረ ቢያንስ እነዚህን ፅንሰ ሀሳቦች ታውቃለ በምን ምክንያት ነው አንድ አገዛዝ ፋሽስት ይባል የሚችለው እነዚህ ምልክቶች በዩክሬን ውስጥ አሉ ባንዴራ ምን ታግሏል ባንዴራ ቀንድ ያላቸው ሰይጣኖች ይመስላችኋል የተለጠፈ መለያዎችን ብቻ ታያለ እናም ህይወት ያላቸውን ሰዎች ትገድላለ በምን በንደሌቶች ለመዋጋት ሄድክ ከአገራቸው አርበኞች ጋር በንደሬት ካዩ ከእሱ ጋር ይነጋገሩ ያዳምጡ እና ከዚያ ይመለሱ ሳሻ ለሁለተኛው ቀን ትኩሳት ነበረው ቦግዳና አልተገናኝም በሉጋንስክ አቅራቢያ ያለውን ድንበር ለመሻገር ሞክሯል ልሽ ሚስቴ ጠፋሽ ለመጨረሻ ጊዜ የጻፈቺኝ በዶልዛን ዛንስኪ ወደሚገኘው የጉምሩክ ቢሮ እየነዳች ነበር የሆነ ቦታ እንዳለ አውቃለሁ እባክቦግዳና ን ፈልግ በጣም ለምንሃለሁ ፎቶዋ ይህ ነው ኤፒሎግ ይህሽ ልጅ ለምን ሞተች ለምን ተገደለች ለእነዚህ ጥያቄዎች መልስ ማግኘት አልቻልኩም ምክንያቶቹ ሊገባኝ አልቻለም ብዙውን ጊዜ በሥነ ጽሑፍ ውስጥ በሚቀትለው ገጸ ባሕርያት ላይ ምን እንደደረሰ ይጽፋሉ እና እነዚህ ሰዎች አሁን እንዴት እንደሚኖሩ መገመት አልችልም ሳሻ ከዚህ ዜና እንዴት እንደሚጠፍ መግለጫ ለመስጠት እንኳን እፈራለሁ እና ወንድሙ አንድ ነገር ቢረዳው እንደሚሰማው አላውቅም አንድ ነገር እንረዳለን ሩሲያውያን እና ዩክሬናውያን በፍጥነት እና በሚገርም ሁኔታ እርስ በርስ የሚጠሉ ይህንም ማሸነፍ እንችላለን እርስ በርሳችን ይቅር ማለት እንችላለን እግዚአብሔር በምድር ላይ ምሰሶቹን ያደረጋቸው ፍቅርና ይቅርታ ያሽንፋሉ ጊዜ ይነግረናል እና ለመኖር ቤተሰቦቻችንን ለመውደድ በሀሳቦቻችን ለማመን እንቀጥላለን ግን ለመትላት አይደለም ተሰማለ አቀላ መጽሐፉን ከነጻ ኤሌክትሮኒክ ቤተ መጽሐፍት ሮየልቤካም ምጥብስ ሮየልቤካም እናመሰግናለን ስለ መጽሐፉ ግምገማ ይቶ ህድብስ ወይልለበካም ከመንትሎብ ድቨዴነ በንድራከ ህድሞ ሁሉም የጸሐፊው መጽሐፍት ድብስ ወይልለበካም አበለብ ድቨዴነ ህድሞ